live inside your head. They'll tell you what to do in life instead of everything you know that you could get. Don't let them guide your life towards regret. I'll fight for what I love with every breath. My past is filled with things I won't forget. I use them all to push me to my best. So treat the worst of times just like a test. If only I could go back in time, I'd tell myself that everything will end up alright. Just push yourself, test yourself, figure out what you like, and find your limits, don't be rigid, always work towards a prime. Surround yourself with open minds, people can change your life. A few friends with intent can help you feel alive. Find a passion, take some action, and with a little time, just be patient, make a statement, try to enjoy your life. They'll try to kick you while you're down. They wanna rise up while you drown. They wanna fill your head with doubt. They're silently scared that you'll figure it out. I'll make it look like I'm losing. Won't bother hiding my bruises. And when they finally think you're wounded, then it's your chance to be ruthless. Make some progress, I can see that they compare. I think everyone's against me, maybe something in the air. Am I paranoid? I swear a void is forming and they're scared. I walk a straight path, not many can say that. Then it's your chance to be rude. Hey kid, don't ever. مايك هات بچي نبر سسادبي نبرو مولون ساعات معناتمو يملاطا سفر ليج يا انت زي جوجو فيت جوجون طبس بلا منان يالكو ينبره جايس لايك وات وات طام يسافرال قدم اندزي سغورغور معناتنو يوسي على گچنيم لايك وات እንዴ ነገር ሪኮል ሪዋርድ ምናምን ብሎ ሊሰጠኝ መስሎኝ በቃ ዋታለልስ ችግር የለም ጎ በቃ ጀምሪ ሶሪ ጋይስ ሶሪ እዚ ጋር እኮ ቻት ወራ አጣብሶ እህ ኢረሯ ፒስ ነው CR7 ماي كابرو انجي انطلبي سولا شار ايرارو انا لن اها اندي نشلني اباتي اها سيار راي سيار 7 ماي كنابرا انت انطلبيس يا يا روم عليني كفتالو نو وريس انتن ارجيو استي منجنا عندي ايرانغل نيچوتنا كذا روم نغبالن اوبفيسلي روم نو منيچوتو تشات እንደተለመደ as always room ነው የምንጫወተው guys PUBG Mobile let's go as always ያ አንድ ልጫወትና ጭጓሬስ ከመይቀጠል ዛሬ እንኳን I'm not playing well sorry ቆይ መብራ እንትኔ ካሜራ እየነክቻለሁ I'm not playing well ጧት ራሱ ስሞክር ብዙ አሪፍ ጭው ያልተጫወተ ግን ሩም ላይ ግን ቀልድ ምናምን ምናምን አይመቸኝም ማለት ኖ ሂውመር ምናምን ሲያር 7 ምንድነው ማይክ ማታበረው ምን አስገባ ያ ሩም ነው ምን ገባው ቲክቶክ ላይም ይሄው
እና ምን እንደተፈጠረ ታውቃላችሁ ጋይስ? ወይኔ ወይኔ ግላሸር ኢንሳት ይዝን የገባሁት ግን ወይኔ ትረስ አብርሻችን ቴንክስ ፎር ዘ ሼር ቤቢ ቸምቸምሽ ቴንክስ ፎር ፎሎዊንግ ቤቢ ያ ያ ራስ ሻንቆ መች አባቴን ቴንክስ ፎር ዘ ሼር እዩ እዩ ፕሌይ ዩ ፕሌይዝ ኖ ፓብጂ ፓብጂ አይቢኤክስ ይላል ጂጂጂጂ ዛሬ በቃ ሞራሌ ተጦልቧልና ያው እኛ ጌመሮች ደግሞ በጌም ነው የሚመቸን ታውቃላችሁ ጌም እየተጫወተን ምናምን ነው በጌሙ ፈታ እንላለን ብዬ ገምታለሁ ሸዋ እልፍነሽ ሚላቪቱ ኦኬ ቅድም በይስናይ ነው እንዴ ላይቭ የገባኸው ምን ነው ኳሊቲውን እንደዚህ አይቸዋወቅኩኝ እንዳትለኝ የኔም ስልክ ኤስናይ ኦኬ አይ ኤስናይን ላይም እኮ በደንብ ያጫውታል አብርሻችን ቢግ ላቭ እና ዛሬ አሪፍ ጭዌ ብንጮት ያበደ ነው 200 ሰው ሰብስክራይብ አረገኝ አሁን ላይክ ሳምንት ሆኖኛል ፎር ዘ ፐብጂ እንትን ላይ ዩቲዩብ ላይ 50 ኬ ከገባው ቻት የነ ይመቻችሁ ጋይስ ያ ማን ነው የሚወርደን ይረሩ አውሪች ሺ ሲያርሰብ አረላ ሲያርሰብ 150 ምናምን ይመስ ክብር ለሹፌሮች ቸምቸም ሽን ትክክል 100% ትክክል ክብር እኮ ለሹፌሮች ያንሳቸዋል ግን ላይክ እውነት እውነት እናውራ ከተባለ ማለት ነው ቻ 300 ይመስ ምን ይሸት ነው በጣም ላጋሉ ምን ይብስ ማ እኔ ጋር እዛች ጋር ሰው አለ የሮ የት ሄደሽ ነው ኦ አረ 677 እኔ ጋርም ሰው አለ መምጣት የሚችል ሰው አለ እናንተ ሮቴት ላርክ እዚህ ጋርም አሉ እሺ ጋይስ እዚህ አካባቢ ኔትወርክ ትክክል አይደለም ኦ ማይ ጋድ ኔትወርክ ትክክል አይደለም ኔትወርክ ትክክል አይደለም ኦኬ እኔ ብቻ አይደለም ማለት ነው ሩሙን የከፈተው ማን ነው ይረር ያንቺ ነው ኔትወርክሽ ያንቺ እንኳን አይሆንም መስደፍ ነው ወይ አንቺ ስንት ነው የሚይስሽ? 90 ነው። በጣም ቸምቸምሽ ቴንክስ ፎር ፎሎዊንግ ቤቢ ሚድል ኢስት ላይ ነን አሁን ያለ ነው? ያ ኦኬ አላዛ ነው አሁን ነቂ ብያለሁ ነገብ ይያል
ምንም ሳልጫወት ወጣሁ። ሪቨርስ ኢዝ ባክ አው እሱን ነው አሁን እንትን ማለት እንፈልገው ላይክ አይ ሪሊ ዋና ትራይ እንትን ቴንክስ ፎር ፎሎዊንግ ቤቢ እሱን እንጮታለን። ያ አሁን ከዚህ ጭዊ በኋላ ሩም ነው የምንገባው ጋይስ። ዊል ሃቭ ፈን ሩም ላይ ፋፈሽ እንላለን። ምን አባቱ ነው ሆዲን ማለት ነው እያመመኝ ነው ይሄ ነገር ከሳትሹ ማለት ነው ጮዝ ነው የሚያደርግሽ። ቴንክ ዩ ኔትወርክ ግን ምንም እያነሳልኝ አይደለም። ቸምቸም ሻቡ ቴንክ ዩ ቴንክ ዩ የእንትና ጓደኛ ኤም 24 ሊያዝ እንዴ ኤም 24 ሚሽን አለኝ ኤም 24 ግደል የሚል ቴንክ ዩ ቴንክ ዩ ያ ያ ቀጣይ ሩም አይዲ ሰጣችኋለሁ። እቺ ነገር በጣም ነው የምመሰጠው ጋይስ ላሹፋች ቾር ነው የምትልቷል። መረጋጋት ቸምቸምሽ ቴንክስ ፎር ፎሎዊንግ ቤቢ ካሪሟ ይላል። ቴንክ ዩ ቴንክ ዩ ብሮ እንዴ ካራክተሩ አልመሰጣችሁም? እኔ ሆነን ለመናገር አሪፉ የትኛው እንደሆነ አላውቅም። ካራክተር እስቲ ወይ ታስመር ታማርጭኛለሽ ራስ ፎክስ ማን ነው ማን ይነዳሉ ደግሞ ለመንዳት ከሞታቸው አያገባኝም። ወዴት እንሂድ? ይረሯ ፖቺንኪ ወዴት ነው? ፖቺንኪ ዙሪ ዙሪ ፖቺንኪ አችተን ዙር ታስመ ታማር እሺ እንካ ማን ነው ድራይቨሩ ንጂ ከያምራላ ካራክተሩ ግን እንትና አልመሰጣትም። ራስ ፎክስ ራስ ኤፌክስ የምትባለው አፍሪክ ነው አይድድንት ላይክ ይታለች። ስለዚህ ይቀየርላታል እሷን እንዳይከፋት ማለት ነው። ቻት ፍሪ ፋየር ቶርናመንት እስቲ አንድ ቀን አንድ ቀን እናዘጋጃለን። ሶስተኛ አራተኛ አምስተኛ ወራ ነዳድ አንቺ የነ ምጃ ፍቃድሽ ነው ያወጣሽ? ኦኬ ለኛል ዲን ጥለቢስ እንዴ ብሩክኖሎጂ ጠፋ። የጠፋ ሰው አንቺ በቃ የጠፋ ሰው ብቅ ሲል እንዴ ነው የሚያስደስተው። ቸምቸምሽ ቴንክስ ፎር ፎሎዊንግ ቤቢ ይልጠዋል። በስማ ኢን ሪል ላይፍ እንደዚህ ከነዳሽ ግን ትራፊክ ነው የምጠራብሽ። ቴንክ ዩ ቴንክ ዩ ኮል ኦፍ ዲዩቲ ቢግ ላቭ ቢግ ላቭ ዘ አረብ ዱድ ቴንክ ዩ ቴንክ ዩ ቴንክ ዩ ቴንክ ዩ ፎር ዘ አይስክሪም ቤቢ ቢግ ላቭ። ሶስተኛ አራተኛ አምስተኛ ሁሉ ቸክ አድርገ ፓርትነር ቸምቸምሽ ቴንክስ ፎር ቸምቸምሽ ቴንክስ ፎር ፎሎዊንግ ቤቢ ቸምቸምሽ ቴንክስ ፎር ፎሎዊንግ ቤቢ ዋት ማን ነው የገድ የወሰደው ኪሊን? በኔ ጋር አረ ዋን ሻት ወይኔ ምንም ሽጉጥ አልያዝኩም እኮ ደህና ነገር ስናይፐር ነው ያዝኩት። በእኛ ጋር እሺ ሂዝ ሊትራሊ ዋን ሻት ኤክሰለንት ኦ ገደልሽው። አረ በስመ አብ ሁለቱም ሎንግ ሬንጅ እንጂ ቀርበኛል እንዴ ልግደለውማ። ሆሊ ሆሊ እኔ ደግሞ ቬስት ያሉለት ቢግላ
ነገርኳቸው አይምሩ ይዛሪ እየሰራ አይደለም ወደ ቀጥታ እንዴት ነው የምወጣለት ተቃቅፎ ነው የሚሄዱት ሲያርሰፍንም አያቅቱሽም እናታቸው Sit down, Batman. Awesome. Sit down. አይምሮ ዛሬ በቃ እየሰራ አለ Oh my god. Yeah, Call of Duty. Yeah. It's awesome. So, stanya aratenya. Antena network yasegrat no koy bani lobby. Room ni chot bak. Asi and la chota chudna. Henna gaming gal cap kazi. Fortnite kadami no. Asi ahon rebirth metwal tablal way and andi Rebirth ni chot hala. Really miss Rebirth. One of the greatest. Anta beka network shi yagaratash no. Betam malat. Di betam. Okay. Beka, imachachu guys. TikTok room likafte no likallachu hala. Ashi guys. Okay, Pete. And li chot. Iraro ala chash. ከዛ ፓብሎ ጎስቲ ሚትሊያስ እንግዲህ ቦቲ ይሮ ዳንጀር ይለችም ዴር ኢዝ ኖ ዳንጀር ቱዴ ይገራያ ዳንጀር አለች እዚህ ጋር ዳንጀሯ እየተጫወተች ነው በቃ ቆይ ይገርጋለሁ መርሰና አደ አይርከና አኩልን ሀዴ ሺ ኢዝ ኖ ቦቲ ኦ ማይ ጋድ ሺ ዋዝ ሲያር ሰባ አንድ ኔ ልጮትና ከዛ ሩም ከፍትላቸዋለሁ ማለት እንትን ልክፈት ሲአር 7 ኡ ቦቲ የቦቲ ሚስትናታቺ ቦቲ አይደለም ሊና የስ ያ እሷማ ሊና መሆኗንም አውቃለሁ እኔ እኮ የቦቲን ፎቶ አርጋ ቦቲ መስሎ ይላኩላት ተሳስቼ ያ አይ ላቭ ዩ ሊና ባይ ባይ ኪክ ባክሽ እሺ ምን ዘ ቦዲ ጋር አትጂም ፈጣን አዎ የፈጠነ ከኳት ጎባቶ አለች አይ እኔ ጥሩ ቲም ልንሰብስብ እንጂ ጥሩ ቲም ሰው ጎበዝ ናት ግን ወገው አዎ የፈጠነ ነው ከኳት እና አታወራም ነው ምን ያህል ደሞ ወዳት ታቃለች ከቦቲ በላይ ነው ወዳት እኔ ማለት ነው ታቃለች ያሽ በቃ ለሚ ኢንቫይት አርባክ ቲንክ ዩ ለፍቅራት አሰጣትም እሄው ኢንቫይት ላርጋት ምን ችግር አለው ትመጣለች እኮ ቆይ ወይኔ አኮረፈች በቃ ምትመለስ መሆን ስልክላት ማለት ነው ቸምቸምሽ ቲንክስ ፎር ፎሎዊንግ ቤቢ አንተ አሰጣታ ብትቀበይ ነበር ይገርመኝ አረ አይ ወጣች ከጊሙ እኮ ታይቶልጂ ወጣች ሄደች እንጂ ኢት ዋዝ ላይክ ቡና ይሰራው አስከፋት ቴንክ ዩ ፎር ዘ ቡና ኢማጂሽ እናት ቡናሽ ካልጣፈጠ ግን ማለት ነው ወገብሽ ነው ልጅ ጥቁራቱ ሲያስፈራ ማለት ነው ምን አርጋው እንደሆነ አና ላይክ እህ ላይክ ቆር ቀረበት ለጀምሽ ቴንክስ ፎር ፎሎዊንግ ምን አልሽ ሶስት ደቂቃ ኦኬ ኦኬ አረ ጀምር አው ይው ሊጀመር ነው በቃ ቆይ አንድ ሰው እናስገባ የኛ ቲም እየያያችሁን የምትጮት ሰው ናሆም አለ ግን ናሆም ማን ነው እንግዲህ ኡ ሲአር 7 ከገባች በቃ ሲአር 7 አሁን አብረን ልንጮት ነው እሺ ሂዝ ጉድ እስቲ ቆይ ፕሌየር ኢንፎርሜሽን ስምን ኬዲን ያለው ልጅ አይ ሂዝ ጉድ በቃ ሩም ከፍቼ መጣውሽ ተቀበሉኝ እናንተ
ሶስተኛ አራተኛ ቻምቻምሽ ቴንክስ ፎር ፎሎዊንግ ቤቢ ሊቪ ኮይስ ኢራንግል እንጆት የመጀመሪያ አረ ካራክተር ረሳሁት ካራክተሩን እሺ የትኛውን ካራክተር ላርግልሽ ና ምረጥሽ አንተ ካራክተር ሰፈር ልጅ ቁጥር ንገረኝ ይኸውልሽ ይኸውልሽ እንደዚህ ነው ማረግልሽ ቆይ ወጓችሁላችሁ ነው ምረጥ የፈጠነ ካራክተር ማለት ነው ይህኛውን ላርግልሽ ይህን እንዳረግልሽ ትፈልጊያለሽ ይህኛው ኢራንግል ኦኬ ኦኬ ኢራንግል እንገባለን this one is local cuz with this helmet him helmet him yefit mask አለኝ oh my god cheek line ዲን ነው የሚደብረው ቆይ እስቲ ቆይ ራስ ቦት የትኛውን ላርግልሽ ቻምቻምሽ thanks for following baby ራስ botex michael ሊቪክ ኢዝ ቤተር እሺ አይ ቲንክ ቻምቻምሽ ፎር ፎሎዊንግ ቤቢ ኦ ማይ ጋድ ይር ምላ ዋት OTX እንትና ከደኝ የራሴ ይሁን የራሴን ካራክተር ነው ክሬት ማረጋውን አያገባኝም ስክሩ ዩ this one ይሄኛው it's very nice ጠበብ ያለች ታምራለች የራሴን ካራክተር ልፈጥር ነው በቃ አያገባኝም the best one hey chamchamish thanks for following baby Oh my god, I'm an alien over here. I'm going to use this one. Okay. I'm going to use this one. Okay. Screw you. Let me start the room. ኢራንግል ንግባ ብዙ ሰው ነው ያለው ዩቲዩብ ላይም ወደ 100 ምናምን ሰው አለ ቲክቶክም ላይ ወደ 100 ምናምን ሰው አለ ስለዚህ አይ ቲንክ ፒፕል ሃቭ ቱ ፕሌ ቢያንስ እንኳን ቀድሚያ ለዩቲዩብ ነው የምሰጠው ኦብቪየስሊ እሱን ታውቃላችሁ ማታውቁ ሰዎች ካላችሁ አሁን አውቃችኋል ቆይ ትንሽ ዞር ላድርግ ዩቲዩብ ላይ ያሉኝ ሰዎች እያዩ ያሉ ሰዎች ትንሽ ፕሪቪሌጅ አላቸው ሶስተኛ አራተኛ ናው ዌር ኢዝ ኤረር ባቲ ባቲ ዌር ኢዝ ኤረር ኤረሯ ኢዝ አውት ፔረር ኤረር ያ ዜር ኢዝ እንትና danger is here I love danger oh my god he's very good where is danger danger he's with his friends so በቃ እንትና እናስገባት ሲያር ሰፈነ ማይክ ስለሌለው ነው ሲያር ሰፈነ ልካዶ የነበረው ግን ማይክ ማይክ አያበራም ጥጋብኛ ነው በቃ ሲያር ሰፈን ሲባል ማለት ጥጋብኛ thanks for the follow guys አበበ በሶ በላይ ላል ዘ መብላቷ ጋይ ቆይኑት ልጻፍላችሁ ሶስተኛ አራተኛ ሰባት ዜሮ ቴንክስ ፎር ፎሎዊንግ ቤቢ ሰባት ዜሮ ዜሮ ቻምቻምሽ ቴንክስ ፎር ፎሎዊንግ ቤቢ ቻምቻምሽ ቴንክስ ፎር ፎሎዊንግ ቤቢ ቴንክ ዩ ኔቨር ኔቨር አይቢኤም ኔቨር Nabila Mix Gamer number 1 Mix what is Mixed Gamer Cry Boy The Crier The Crier ብያታለሁ ቻምቻም Crier for following baby የገባችሁ YouTube ላይ ያላችሁ ሰዎች ለቲክቶክ አውል ሰጣቸው ነው በቃ ፒስ ቀደይ 7 ሰዓት ላይ
ሶስተኛ፣ አራተኛ፣ አምስተኛ። ላይክ ደ ቪዲዮ ጋይስ። የስ ትክክል። ዩቲዩብ ላይ ያላችሁ ሰዎች ላይ ዩቲዩብ ላይ ያሉት ማለት ነው። ምንም ላይክ ያደረጉ ዮኒ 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 ቤስት ፍሪ ፋየር አያስታውቋችሁ፣ አይዟችሁ። ፍሪ ፋየር ስትባሉ በቃ ወደ ላይ ይላችኋል ብዙዎቻችሁ። ግን ፍሪ ፋየር ጥሩ ጌም ነው። ቻት ሞክራችሁት የምታውቁ ሰዎች ካላችሁ ማለት ነው። ኢዝ ፍሪ ፋየር ጉድ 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 ኦር ባድ ባድ? ኢዝ ፍሪ ፋየር ኖ ዋን ጌም ኢዝ ኦኬ። ፕራይም በቃ ፐብጂ ብቻ ነው ያለው። ጉባቷ ይላል ዳንጀሯ ቦይ ዘዳንጀሯ ጉባቷ ቦይ ሶሪ አይ ዶንት አረ ኢላ ቦይ ፈታ በይ። ፎርትኔት ከገባውላ ስንት ቀን ኦ ማይ ጋድ የገዛሁት ራሱ ቪበክሴ ሊቃጠለው። ቆይ እስቲ ይገባል ቶሎ እንትን አድርጌ ያ በጣም አዛ ነው እየተባለ የሚባል ወሬ ሰምቻለሁ። እንትን በጣም አዛ ነው ላይክ ፎርትናይት ያስታውካል፣ ምንድነው ፍሪ ፋየር ያስታውካል እያሉ ነው ብዙ ሰው። ኖላችን ዩር ዘ ጎት ማን ቴንክስ። ጉባቷና ቴክስ ፋይቭ ዳንጀር ናብልህ ናብልህ እምቢ አልክ እኮ በቃ ላስጀምረው ነው ላስጀምረው ነው። እንዲ አንድ ሰው ደውለድ አላረገም። ራስ ቀጣይ ትገቢያለሽ። ፐብጂ ኢትስ ዋን ኦፍ ቻሌንጂንግ ጌም ነው። ኖት ከባድ አይደለም። ኖ ከባድ ነው እና ዝም ብለህ ዊን አታገኝም። እና ግን ረጋ ብለህ ከተጫወት ግን ዊን የማግኘት ቻንስ በጣም አሪፍ ነው። እንደ ዋርዞን አይደለም፣ ቺተር የበዛበት አይደለም። እና አይ ሪሊ ላቭ ፕሌይንግ ፐብጂ ዳትስ ዋይ ኢትስ ቻሌንጂንግ። አይ ሀቭ ፉትቦል ትሬኒንግ። ጎባቷል። ኦ ዳትስ ፋይን ዳትስ ፋይን። ሂጂ ሰልጥኝልኝ አባቴ። ክርስቲያኖ ር ሜሲ ትባያለሽ አንቺም። ኧረ በስመ አብ ልብሴ እንደዚህ እኔ እንደዚህ ከለር ፉል እንዴ? ኧረ በስመ አብ ልብሴ እንደዚህ። አይ ወፍ እቺ ሊያዛት አንቺ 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 ቦት አንቺ ቦት ኮርኩሞ በጀርባ አንቺ ቦት አንቺ ቦት ክራይ ልብስን ቀይሮ በእናትህ በቃ የክራይ ልብስ ሆናለች እኮ እቺ። እኔ በፒጃማ ነው የምንቀሳቀሰው፣ አትከተሉኝ። ኧረ ላሽ ሴት ልጅ በቃ በፒጃማ መንቀሳቀስ አችልም። አረፍቱ ከተሉኛል። እቂ እኮ ነው ሴት ልጆች ጦህ የቡናው መምረር ማለት ነው ጋይስ፣ ከባድ ነው። አራተኛ፣ ሶስተኛ። አይቤክስ ራሽ ራሿ ቅድም ልክላችኋለሁ ብዬ ረሳሁት። ለነዛ ግን ያው ላይቭ ላይ ናቸው ብዬ ነው ዋጓን ዛሬ ማለት ነው። ምን አባቱን ውጪ ደርሼን የመጣሁት እና በቃ ድክምክም ሜሲዋ ጂጂ ጋይስ ሂርካም ዘመኒ ማ ቸምቸም ሻቡ ያወረደ ልጅ ማለት ነው። ትመጣለሽ እኔን ሁሌ በቃ መሬት ላይ በስ ማምስ የት ሄደሽ ነው? ነግቢ ነግቢ። ከቨር ከቨር ከቨር። ቴንክ ዩ ሜሲዋ። እዲ አስር ሮዝ ሮዙን አፈሰሰችው።
أنا كن سيرفايفر نين يونات I'm a survivor ميلون زفن يزفن كونو منغا ساركاس Cham chamish, thanks for following baby Man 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 Are miss you Nanabs Pete Aginish Agintar Aginya Ish Atrai Zeda Stetar Oh my god, someone dala shi team ni yallo. Guys, is it chigar hulli mebello? Chinta, welesh malefna itshal. Oh my god, chafarali chafaristi. مركب لا لا زيكار لا انما كولي غبانا ابلا لواتنا نا بي بابلو بي دي نفس لستش اي ثينك كان اي ررو تدونا لوات نو جايز كتاچي انا سو مش لا يلا تشوكا لاينو شي اني غار نو ام سيف ثانك يو ذا ايس كريم بوي تكلا عارف بوتا نيجي قرقر يالكوت ثانك يو Chamchamish, thanks for following me. What has he been doing? Here comes the money! Asra missed you PUBG. Fitsuma, big love. Thanks for the photo, guys. Sit down, boy. Nabsala sarkamba. Hey, chamchamish, thanks for calling. Nabs kallachu amtulinyi shi guys. Nabs stitali. Pitwa kwala yashu scar malatno. Shigutu warzitno. استيم انتن نفس متقللن ار ميكيوا مان ميكيوا متالچ يلا نيرين كليني Chamchamish, thanks for following, baby. Here comes the money. Are you still there, Pete? And sit down, alone, sniper.
ترفعت من النار اشي ارى دانا شقوت بيانس دانا شقوت قيتاوي قيتاوي تمازاني بانديج راسو يلين تاقال لستش بانديج اچين مال اچين ميكي سموكس thank you ميكي thank you here comes the money guys ይመቻችሁ guys ሁላችሁ ነው ግማሹ ቪዩሪ ይወጣል ብዬ ነበር ሚላንቶስ ሞልተናል thank you አሁን እንኳን አልፈልገውም በኋላ ነው ኦክሶ ሁለት ሰው ነው ይቀርው guys ሁለት ኩታራዎች ናቸው ይቀሩት እድ ይሁሉ ዲስክሬት ምንድነው እዚህ ጋር ኦ ማይ ጋድ አንዱ እዚህ ጋር ኦ ማይ ጋድ ኦ ማይ ጋድ አይ ዳ ባይዘን ቢቢ ቻምቻምሽ ቴንክስ ፎር ዳ ባይዘን ቢቢ ዳ ባይዘን ቻምቻ ያ ወስሊ ኩበት ሊሆን እንደ ያሳ እዲ እንዲ ሞሳ መጣች አሲ መጥተስ ማሳ ለታዘፈነኝ የቱ ጋር አይተሻቸዋል ለምፑሻ እናረጋቸው እኛ አይበረረ እዲ እናንተ ወለታችሁን ከለውጣችሁ የት እሺ አርቆ ነው ደውል ፈራ ይወል ስማ ላይቡን ያያየ ከሆነ ማለት ነው ዝለልን ተዋሃልን እንትኑ ላይ ምንድነው ላይክ ኦ እዚ እዚ ጋር እዚ ቤት ሷለ እዚ ቤት ይጻፍ ሲበት መተናል መተናል ባመቱ አረ እንደምን ሰነበት ወይኔ ኦ ማይ ጋድ ኦ ማይ ጋድ ኪዶቶስ አብላላሽ ነው አረ ይሶጂ በስናይፐር አልተቻለም ወይኔ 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 አህ ሞሳ ማን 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 ይመችሽ ሞሳ ሞሳማ በቃ የሞሳ አልተቻለችም ዛሬ አረ ላሽ ቼክ ጊፍት ነው የሰጠኝ ቢግ ላቭ ማን ቴንክ ዩ ደሞ አም ሼሪንግ ጋይስ ላይክ ያለኝ ለሌላ ሰውም ሼር ያረኩ ነው music name google la here comes zamani biyen yagenyot m4 indasarq tornat no minnasa wandemi ah si mente te masa ay serchi pego ay ay weyni benat shintna gem motato abtam no midebrew malen manna irarwanata weyni record saliz ወይኔ ይዛቻል እናንተ ቢያንስ አው ይዛቻል አይ ችግር የለም ማለት ነው ቢያንስ እናንተ ከያዛችሁ ችግር የለም no worries ስቀምጥ እኮ ነው ምን ይያርግ እዛ ሻወር እየታጠብኩ ነው እንጂ ደቅ ብዬ በእናት ስደብር ማለት ነው እስማ ሺት ይሆነ ጨዋታ መኪና ይታየኛል እዛ ጋር we need a car people come and talk to it mark the vehicle right let me use this thing scientifici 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 dalle dalle kazivi kazizatij 40 centimeter dress no chi neger mitsara kazizat sarim is good now is good now okay I see you my brother it's decent men inam yallebachu ይደም በረ መኪናጂ የመጣው ነው ሸርና አንተ ሰው ፑሽ እንድናረግ ማንከኝ ሰው ፑሽ እንድናረግ እንትን ይዤ የመጣው ነው መኪና አረ ምንድነው ስትሪም ስናይፕ ማርክ ሰው ጠፋ
አረጋ ብሎ ነው መጫወት የጀመረው ቴንጅ እንጂ እንዲ እንዲ ሞሳ ቢግ ላቭ ማን ሶሪ ኮመንታችሁን እያነበብኩ አልነበረ ናንዳ መኪና ነኝ ብቻዬን አልሄድም ወይ በዚህ ኒድ እሺ ፓብሎ ታን ቴንክ ዩ አካውንት ገዛህንዴ አረ ቲስ ኢዝ ማይ አካውንት አረ ፒት ወጣ ምን አይነት ነው በእናቴ ፒተር የሚባል ድሩም ቆይ መቸኝ ለምድን ያስገባችሁት አሀ አለ እንዴ ወይ በጣም ኮኖ ፒት የሚመቸኝ ሉላ ኪንግ ቢግ ላቭ ማን ዋን አይ ዊሽ ናንዳ አንድ ሰው አረ ተተውኝ ሄዱ ንጂ ንጂ እኔማ ከነሱ ጋር ነው እንዴ እሺ እሺ ወረድ በቃ ነዳል ይሄ ኔትወርክ ያክ አንድ ላይ ኒድ ፒትና አላም ነው ኔትወርክ ያዛጋ ያገረጥ እንትን ላይ ሼር 7 ብሪጅ ላይ ተንቀቅሽ አረ ግላሸር ምን ማለት ነው ቆይ እኔ ግላሸር አያምረኝም እንዴ ጋይስ ይሄው ስቲች የምታብረቀርቅ ፕላይ ግላሸር ካማን ጋይስ ፒንክ ምናምን አንተ ወንድ ልጅ አይደለ እንዴ ከጀርባ ፒንክ ስናይፐር ምናምን የኛው እንኳን አሪፍ ነው ቻምቻምሽ ቴንክስ ፎር ፎሎዊንግ ቢቢ ኳላ መቀመጥ ግን ምንም የማይነፋም ነው ማለት ነው አይ ሰርች ፔጎ አይ ሰርች አሀ ዛሪ ፍሬንድ ሪኩዌስቲን አክሴፕት አረክሽ ልኬልሽ ነበር አሎ I think my game crashed. በዚህ ሰዓት ክራሽ አረኩኝ. አማ I hate this game. PUBG is a trash game. Oh my god. እንዴት አሁን check I have like a lot of time. ጌም ክራሽ የሚያደርግበት ግን why this time? chat. why this time? I hate PUBG. Oh my god. PUBG is one of the most annoying. ቻስጣላ. ምን ነው በየነት ራበናት ጌሙ ክራሽ የሚያደርግበት ጭቅሳት እኮ ነበር ቀድም ሳሳተም ሲጫወት ነበርኩ instead of tiktok i tiktok it's way faster to gain subscribers to get followers it's you gain way faster you know ፈጣን ነው youtube ላይ ግን አዛ ነው ለድሮ subscriber friend አረ ቀበልሻለሁ ብራዘር ምንም አብላሉ የመኪና ውስጥ ደክ ብዬላቸው ምናም መኪና ውስጥ ምናም ምን ያረጋ ነው ምናም ብለው አቀብ ግን እነ ኢረር ደፍቷቸው ቢሆን አስባል ዋት ነው ምለው እስቲ እንዲያለው ሆሊ መዳው ኦኬ ኦ ማይ ጋድ ብቻዬን እንዴ? What happened? ምንድን ነው የተፈጠረው ነገር? Oh my god. ወደፊት አንይማ ወደፊት አሃ እነ ክላውድ ናቸው እናታቸው። አይ እንትና ሪኮል አላት ሲያር 7 ሌላ ቦታ ይጂ እሺ እኛ ነገር ዳተውርጂ። Oh my god. አንዳቸው ሪኮል አድርገን እንትና እንዴ? Your teammates can still recall you. ምን ያደናበረኝ አሁን ጫታ ላይ አይ ክድፍ ላይክ በመኪና ኮከት ቢሚዲ ይቻልኩኝ ቆኖ ወደ ኋላ ሄድኩት በኔ ቤት በቃ ላይክ ቤቢ ድራይቨር አይ አንድ ላይ ግን ብንሆን አይሻልም ፒቷ እኔ ሪኮል ይኖረኛል ብዬ ነው ኦ እሺ አንተ ትቻለሽ ፈለግሻት ዩ ዋንት ዘም አናግሪያቸው እናቴ ቻምቻምሽ ቴንክስ ፎር ፎሎዊንግ ቢቢ ቁጥቋጦ ላይም ሰዋል አረረ አሪፍ ነበር ሄልሜት ምናምን ስለሌለሽ ነው ወርቅ
ሪኮል ፋሪሷ እና ትዊች ላይ ማለት ነው ፎሎወር ማግኘት በጣም ከባድ ነው ግን ፈኒ ቢኒ እንደው ሲያር 7 እኮ ይችላል ታዲያ እኮ ሮን ሰከንድ ነው ግን ይቀርው ሪኮል ክላውድ ነው ወደዚህ ሪኮል አረ አንተ ተው እንጂ እንዴ ምን ሆነሽ ነው ራስ እኔ ዳር ሪቬንጅ ለማድረግ አረ ወፍ ወፍ ረጋ ብለን እንጮት እንጂ ምን ያቻኩላል አንቺ የገደሉኝ ዝም ልበል አይ ታቸው መጥበሻ እኮ እነሱ እኮ እንትን ቤት ስላላቸው ነው ከሰል ምናምን አከፋፋዮች ናቸውና በዛ ነው why don't you አያኒ ላይቭ ይመቻቦ ለስከሳሽ ለስከ አረ ኔትወርክ ምን ይሻት ነው ኔትወርክ ኔትወርክ ምን ይሻት የምትናቸው መጥ እንጸልይላችሁ አለን እሺ ተፋለም ሶስተኛ አራተኛ አረረ ሰንጋ ተራን ደፋት ደፋሹን ዛጋር ያለው ደፋ እንዳገለ ወስ ማን አንደኛው ነው ቤት ነው ኦ ኬ9 እኔ ቁም እንድኖ ራሴ እንደ ቫምፓየር ዲያሪ ስማየው አንዳንዴ ከጌታስ ወይ ይልፋቶ ቻምቻምሽ ቴንክስ ፎር ፎሎዊንግ ቤቢ አረ ካላቃል ወሎ ጥየልሻለሁ ቃላ ቻምቻምሽ ቴንክስ ፎር ፎሎዊንግ ቤቢ ቴንክ ዩ ምንም አይጠቅመኝም Vampire Diaries is wild man tackle yes say tchallish irar unat anchi kubat nori min yutan neber holy de bilal bilalwa chamcham shabu here comes the money እዛኛ አንዱ አንዱ ነው ካልተላላ እዚህ ጋር ቻምቻምሽ thanks for following b k9 እዚህ ያለ አንዱ ልክ እዚህ ያለ ሰው ስትለኝ ፑሽ እናርግ ምን አለል ነበር ማለት ቻምቻምሽ ትቻለሽ ይራ ትቻለሽ ሁነት አለቁ ተፈነጀ እንጂ ነው thank you thank you بقول انا عاوز لك ندخل عادي عادي بلا عادي عادي انيميز اهيد ارا ماكينه لكن يبكسل كو ماكينه من يسرى ماكينه جايز فورم اب اون مي አንድ ሰው ቢያንስ ገድያለሁ አንድ ሰው ቢያንስ ገድያለሁ ኦ ማይ ጋድ ተወዝለት ፍራቻ ልቤን ሰርቆት ገባ ሚሊዮን ዘፈን ታቆታላችሁ እሱ ነው ኢነሚ የመጣ ነበር አይ ቲንክ ሄዷል መሰለኝ መረጋጋት ቆይ አንዴ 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 ቀይም ፎር ሊያስ አራ ቆይ ማኪና ይለው አራ ሰሪም ፎሪም እረፍት ነትሽ መጫቡ ማች ለካ ፒዛ ነው የፈጠነ ነው የሰረቀኝ ማለት ነው ይመቸው ማን ስታፈርላ እየድሽ እየድሽ አባቴ ሂጂ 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 ዋይ ስቶፕ እሺ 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 come come take this when you look gawk lemut unet siar 7 hij suwi no melbish not a problem
شابش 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 واكشانج يلا مينا ميزن بليد زونو كن لا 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 يوزي كامبر قوت بريجو دي هاو سواي تشالو بريجو لي كامبر قوالشي እንትን አለኝ እንትን አለኝ ነይ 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 እንካን ካራጋለኝ ክፈቹ አፍቲን አፍቲን ሂጂ ሂጂ አፍቲን አፍቲን ጋዚሎም አራል ሰማህም ደንጀር ፍታ በመኪናችን ይዳ ይገልላልሽና እኮ እንሞክር ዞንዚም ዞኑ አዛ ነው አንተ ለምን ነው ምን አገባኝ ኖ ወሪስ ويزي كان نسو غار نونش اقوم يزيو عبران عبران كان نسو غار نبسال لش ميوغا نگر يزي كان كامبر غار لكو بس ما عماد لك اي نفس ميوغا نگر رال لاتو ويني ايش راسو ميوغا شكري لهم يرارو على شانشيس ارا راسين راسين يوسركت فاكين كامبر دانجر فتا دانجر ناتا يمتش مان دانجر نو نات تنكولينيا ايتشام تشامش ثانكس فور فولوينج بيبي يجي جوكي يجي جانج نازن مكا وات ذا فوك راسين አይ እንትና ናት ተንኮለኛ ናት አንተ ምን ይሄ ነው ግን ዳንጀራ አሁን አሁን ቲሙን ልንጮት አይደለም በርዲ በቃ ከድቻለሁ አትጮትም ከኛ ጋር ኦ ማይ ጋድ አይ ሂት ዩ ግን አራት ኪል አለኝ ዋናው አንተ እንዴት ነው ግን ካምፕ የምታረጉት እናንተ ደሞ እናንተም ራስዎ አትወጣትም ዞኑን ማለት ነው ታያላችሁ እሺ ናታቸው እንዴ ይረራል ከበም እንዴ ይረሯ ግን ትለያለሽ አባቴ ኡይ ጋይስ ሶሪ ቢስት እንትን ብሎ ጠይቆኝ ነበር የኔን አካውንት መግዛት የሚፈልግ አናግሩኝ ብሏልና ሶሪ ንገራቸው ብሎኝ ይረስቸው ነው አሁን እንደውም አሪፍ ነው 200 ምናምን ሰው አለ ዩቲዩብ ላይ 150 ሰው አለ ስለዚህ አራው ላይክ 500 ሰው ያየዋል በዚህ ሰከንዶች ውስጥና ኤቭሪባዲ የቢስትን አካውንት የሚፈልግ ሰው አናግሩኝ ትንሽ ፈርቅ ቢይዝበት ነው ብዙ ፈርቃል ይዝበትም እና አናግሩኝ አካውንቱን የሚፈልግ ሰው ያለ ነው አሷን አሷን አውርጃ እንደ አልፍሽ እንደ አልፍ ተይ በቃ እናቱ የመላጣ ሰፈር ልጅ እና ያማን እና አካውንቱን የሚፈልግ ያበደ ነው ቸምቸም ስቲክ ፎር ፎሎዊንግ ቢቢ ያማን ባይ ማኪና ይታያል እኔ አም ደን አካውንቲንግ ገዝቻለሁ ቆይ ማይክ ላጥፋለት ይጮት ያለው ቸግና ጀርባሽንም ይያየሽ ኦ ማይ ጋድ እግሩን አየው ጥፍሩን ያየው እግዚአብሔርን ኦ ማይ ጋድ አስራ ስንት ብር ነው የምትዩ ኦቲኤክስ ቢስት ያ በነፃ ነው የምሰጣችሁ ብሏችሁ አለ ኤቭሪባዲ የኔን አካውንት ፎር ፍሪ ካን ቴክ ኢት ቶፕ 10 አራተኛ ነው የወጣ ነው ጋይስ አራተኛ ታበዝለት ግን እኔ ነኝ ቦቱ ያውኑ ጫታ ላይ
አረላ እኔ ነኝ አራት ኪል ያለኝ ከኔ በታች ኪል ያለው ኦ ማይ ጋድ በጣም ነው መስቀበት ላሽ ሞአጥጥ ነው ተዘጋጅቻለሁ ያ አም ደቡት አራት ኪል ያለኝ እኔ ፒት ፒት 5 ኪል ኢራሮ 9 ኪል ሲአር 7 10 ዋት ዋት ሲአር 7 እኮ ጎበዝ ነው 4k 4k ጋይስ እና ፎር በቃ 4k ሰጣችኋለሁ ይያለ ነው የሰር ዋይ ዶንት አንንጃ ከማዘር ጋር ልታጣላኝ ነው ይህ ልብስ ግን እናቱን በጣም ነው የሚያስጠላው ሌላ ልብስ የለም እንዴላት ምን ቆይ አንዴ አንዴ ሩም ልከፍት ነው ጋይስ አንዴ ሩም እንክፈት አንዴ አበትብቱ ተናግሬያለሁ ዚህ ልብስ ረላሽ ይሄማ ግብዳ ነው ይሄማ ግብዳ ነው what about this ይህ ልብስ አሪፍ ነው የሆነ ላቲኖችን ነው የምመስለው ማለት ነው is it good guys ቋላኩል አልቀበላችሁም ጋይስ እነት አትላኩልኝ አልቀበላችሁ ይሄ ልብስ አሪፍ ነው ወይስ ይቀየር ቻት እስቲ ልብስ አስመርጡኝ ይሄ ልብስ እኮ ልብስ ለማረገው ልብስ ያስፈልገኛል አንዲ ቻት ይሄ ልብስ ላርገው በቃ ከዛ ቆይ አራተኛ ሶስተኛ ከዛ ሳስን አስመስለሻት ነው የምንሄደው ሌትስ ጎ this is good i love this one በቃ i think we shall እምዬ ይገናለች ዘቡጋቲ ማን ዘቡጋቲ አሐለ ከማይ ካጥፍቼ ነው ዝም ብዬ ማወራ ኦ ማይ ጋድ አንቺ ሳምብርሳ ተው ሳምብርሳ በሉሽ እንዴ ሳምብርሳ የልብስ በቃ ያበደች ናት ሴክሲ ናት በቃ አይ አም ዘ ዋን ፋክ ይገን ቻምቻምሽ ሻኖ ቤት ደቅ ብሎ ነው በቃ ሩም እንክፈት ሩም እንጮት ወይ እኔም የለም ብዬ ልወጣ ነበር ማለት ነው የለም ብዬ ልወጣ ሰምብርሳ ያልኩ ነበር ከቅድም ጀምሮ ማለት ኤርፎን ይላል አርኩም ነበር አባክሽ ኦ ኦኬ ኦኬ እንዴት ነሽ ልኝ ታዲያ አንቺ ፒስ ስላይስ ሚክስ አሎ ሮሚዮ ሄና ሄና እንዴት ነሽ ልኝ ሮሚዮ ቤስት አለን አለን ጁሊየት እንዴት ናት ቻምቻምሽ ቴንክስ ፎር ፎሎዊንግ ቤቢ ቻምቻምሽ ቴንክስ ፎር ፎሎዊንግ ቤቢ ሰማ ወይ ወይ የኢሱን ስልክ ደቅ አርግልኝ የኢሱን ስልክ አው ደቤ ወይ የኢሱን ስልክ ላከልኝ ቻምቻምሽ ቴንክስ ፎር ፎሎዊንግ አይ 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 ፒስ ፒስ እና ልላክላችሁ ትጮታላችሁ ምን እሺ ሩም እየተጮተ ነውኛ እንቆ ትገባላችሁ ያ ያው ጀማሙ እንዲ አንተ ኮፍያ ወይኔ ኮፍያ አመለጠኝ ልላክላችሁ አጋይስ ያ በቃ ልክላችሁ ላክልኝ ፍሬንድ ናችሁ ኮሎ ከነሱ ጋር የሳይ አ ይሄ ጭፈራ በጣም ነው የሚመስጠው ቆይ ገዛዋለሁ እነት እና ገዛዋለሁ That is my promise to you. That is my promise. አሪም ወይኒ ኮፍያ ሲሰጠኝ አመለጠኝ ግን thank you ወንድሚ ኮፍያ ሲመጣ መቻ ሻቡ ሰባተኛ ቆይ አንዲ ሊቡች ለበዛችሁ ሰዎች ሰው ኢንቫይት አታስደርጉኝ ማንዲ ለደብቀባችሁላችሁ እንዴ ሄና አልደገሙ አረ እኔ እንድደግሚው እኮ አይደለም እሺ ቴንክ ዩ ዋናው ነገር ቢግ ላቭ ሮም ኮፊዮ ግን ሳንቲኖ ማሬላ እመስላለሁ ሶ ሌሚ ኢንቫይት ማይ ቲሜትስ ኤረር ሲአር 7 ዌር ኢዝ ፒተር አይ ቲንክ ፒተር ሃቭ አ ባድ ኮኔክሽን ፒተር
where is tabatano hey cham chamish thanks for following baby pablo pit kalelo way danger ah bakalech pit betam aschegali network no koy sabatenya unana sidestenya top up cpu and ram yet እስቲ ቪዲዮ እየጻፍኩ ነው ተዛሬውላ ስለ እንትን እየሰራው ነበር ለዩቲዩብ ቪዲዮ ኢትዮጵያ ውስጥ የጌሚንግ ፒሲ ፕራይስ የጌሚንግ ቃ ፕራይስ ሚል ቪዲዮ ለቃለሁ አሁን ከትንሽ ቀን በኋላ ዩቲዩብ ላይ እና እስቲ ሪሰርች እየሰራው ነው አላቆም አሁን በኤግዛክት ግን እንፈልግልሻለሁ ከሲፒዩ ጀምሮ እፈልግላችኋለሁ አሁን ለእንትን ማለት ነው ያ ስክሪኑን ያበላሽው ታውቂ ነው እንደረብሹ ነው ሄናንተውስ ቢግ ላፍ 2500 ኪ ምንድነው 2500 ኪ ሄና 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 ግን ምንድር ጌም ነው የምትጮቸው ለምን አብረን አንጮትም ሄናንተውስ እ ኢቦይ ፍሮም ዘ ኔበርሁድ ና መግባት መብታችሁ ነው ዛሬ ሴት ጌመር አገኘን ቀድም ምግብ እየበላው እየተጮትኩኝ ሴት ጌመር ደቅ አለች ማለት ነው ዩቲዩብ ላይ ያላችሁ ሰዎች ላይክ ያረጋችሁና እንዴ ነሽማ መንገል ላይ ማን ደውልኩላት ዘ ኦፊሻል ዋን አንቺ ቦት ነይ ተጮች ነይ አንቺ ነው ምገልሽውላ ማለት አንቺ ነው ምገልሽውላ ኤቭሪባዲ ለላክላችሁ ያው ሄናና ኦፊሻል ሚስተር ካሌብ ቴንክ ዩ ጋይስ ቻምቻምሽ ቴንክስ ፎር ፎሎዊንግ ቤቢ ሰባተኛ ኦነና ስድስተኛ ሃው ኖ ሪኮይል ቴላስ ቻምቻ ሆነን ለምናገር ጉግል ዩቲዩብ ላይ ገባሁና ማለት ነው እኔ በፒሲ ነው ግን የቲክቶክ ግን የላፕቶፕ ወይ የታብሌት ማም ግን ከሆነ የምትፈልጉት እናንተ ያው እኔ ጌም ሉፕ ነኝ ታብሌት ከሆነ የምትፈልጉት ሬክስ ቪዲዮ ሰርቷል አላየሁትም እኔ ሰራ ላይ ስራ አላቀም ቪዲዮ ለቋል ስለ እንትን ብሎ ሴንሲቲቪቲ ምናም ብሎ ዩቲዩብ ላይ የሬክስን ሂዳችሁ ማየት ትችላላችሁ ዩቲዩብ ላይ ማለት ነው የኔ ግን አንዱን የአንድ ደቂቃ ቪዲዮ ዳውንሎድ አድርጌ ነው ከዩቲዩብ ላይ አየሁት ማለት ነው የፈጠነው አወረድኩት ሲተኩስ አየሁት ኦኬ this is very nice ምናም ብዬ ዳውንሎድ አደረኩት ሞከርኩት እት በጣም ሰራ የግን የታብሌት ምናም ግን ፍሌክስ ሬክሳችን ሰርታለች እስቲ የሷን ሂዳችሁ ማላቀው ነገር አልቀባጥርባችሁ አንዴ እኮ 15000 ላይክ ባንዴ 15000 አረ በስማ አንዴ ተነስቺ ለዚዲክስ አንዴ ቴንክ ዩ ዚዲክስ ይመቻቦ 15000 ላይክ ብቻውን ማለት ነው በቃ 15000 ላይክ እየሰጠኝ ይመቻቦ ቻምቻምሽ ቴንክስ ፎር ፎሎዊንግ ቤቢ ዶንት ጀስት ፕሌይ እና ምን ላርግ ቻምቻምሽ ቴንክስ ፎር ፎሎዊንግ ቤቢ ቻምቻምሽ ቴንክስ ፎር ፎሎዊንግ ቤቢ ያ ሬዳ ቴንክስ ፎር ዘ ፎሎ ሩም ዛሬ ሩም ቀን ነው ያ ሰር ልብሴ ግን እንዴት አያችሁት ቻት ቻምቻምሽ ቴንክስ ፎር ፎሎዊንግ ቤቢ ምንድን ነው ለሁ ተከትራው ጋር ሆጭ ነው ልብሴ እንዴት አያችሁት እስቲ እዚህ ጋር ያላችሁት ልብሴን እስቲ እንዴት አያችሁት ልብሴን እንዴት አያችሁት አንተን አዎ አንተን ልብሴ አሪፍ ነው ልብሴ ተመቸሽ ከተመቸ ቁጭ በል ካልተመቸ ዝለል አሪ ምን ይሰውን ይዘላል ይሆንን ጥለብስ ይዲጣ አንቺስ ተመቸሽ ካልተመቸሽ ዝለል ቴንክ ዩ ሄና አንተስ ዩቲዩብ ላይ ደሞ አብዬ ቴንክስ ፎር ዘ ሰብስክሪፕሽን ቤቢ ቢግ ላቭ ሄና ግን ምን ጌም ነው የምትጮቹ ብዬ እኮ ጠይቄሽ ነበር ቀደም do you have account for sale OTX beast አለ ከላይ I don't think you have glasher but yes
سبعتانيا او نو نو سدستانيا سمنتانيا زلال زلال اه يا سار ار انور او ماي جاد هيا سوالك بسم الله زي وردو نو سايكالاچو سايكن يالاچو مال نوات 18 سوال ميسي انفايت مي نيكست تايم اللي ميسي لمن اتچوچم لمن ميسي اتچوچم اذا كو انتن يهون نغير ليش عارلم يوردالو برو نو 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 እንዳለ ዛ ነው የሚወርደው ለምን አገቢም ሚሲያችን ኖ ግላሸር ኢትስ 17 ሰው አለ ያው ስንት ሰው እንደሚል 20 ምናምን ሰው ይላል ግላሸር ኦር ያው እኮ ነው ብሌን ብሌኒ እንዲ ብሌኒሽ እንዳልቀማሽ አነዚህ ንጂ ያው ነው ግላሸር አለው እኛ ሀገራውን ኮድ ምንድነው አጠራራችን ነው ላይ ይሄ እንት ነው መቻል እንዴ ብሌን ማለት ነው ብሌኒሽ ነው መቀማሽ አይ እነን ክላችን ማረግና አቀታንም ይሄ ቢያንስ ትንሽ ሰው ከሆነ ለእንት ለካርድ ነው እሷ ኦ ያ ለካርድ አይ አይ ወድ ወድ እንት ዲፖርት ምደረግ መሰለኝ ማማ ወሪደም ገለመል ወይኒ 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 ማይ ይድረሽ ማይ ይድረሽ ማይ ይድረሽ አድኑ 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 ቢታረዲ ኖ ኑለት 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 ምንም ሽጉጥ የለኝ አህ ቃል ያላለቀም ኦ ማይ ጋድ ቃል ያላለቀች የሱም ቃል አለቀ ወይኔ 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 ሳይክ ብለናቸው ምናም ብለን ሰክሰን ምናም ማን ነው ግን ያወረደ እንደዚህ የሞተ ማይነስ 1 የሆነ አወራረድ ያወረደን አረ ዳንጀር መሆን አለበት ወይኔ ዳንጀር መሆን አለ ዳንጀር ነው አክሽ ዳንጀር ደሞ በቃ ባምባዶ ሽጉጥ የሌለበት ቦታ መርጦ ነው ያወረደክ ያወረደን የፒተር የሚባለው ልጅ ድሮም ፒተር አይመቸኝ ምናምን እዩ ተመስገንዬ እንዴት ነሽልኝ ፒስ ፒስ ኢንቫይት አረግሻለሁ እንዴ ወይ ነው ደበባል ለሚፈልግ ሰው እዚህ ጋር ይራሩ ደበበ ትፈልጋለሽ ደበበ መሆኑ ምንድነው? ዲቢኤስ ዲቢኤስ ና ሳልፈልግ ሱ ባለቤቱ አለው አይ ቻምቻምሽ ቴንክስ ፎር ፎሎዊንግ ቢቢ ባለቤቱ ሶ ስታኛ ያሪዳ ቴንክስ ፎር ዘ ፎሎ ኖ ፒተር ኢትስ ፒተር ኖ ፓብሎ ፓብሎ ግሪብላ ኢትስ ፒተር ኢትስ ፒተር ፒተር ፓርከር ነው ላ ማለት ነው ጋይስ ሶማሊያን ለቢስ ሶማሊያ ለኛ ጋር ራይዞት ሶማሊያል ሽኖ ለኔ ነው ፊኒሽ ቻም ቻምሽ ቴንክስ ፎር ፎሎዊንግ ቢቢ አረ አረ ሶማሊ ቆሞ ተኮስኩ አልችልም ሁ አር ዩ በለው ቀጣይ ኢንቫይት ፒስ አረ ኢንቫይት አረጋጫዋል ስንታት ካምፐር ነው እናቴ ተሞት ብሮ ዋት ዘ ፎክ ራስ ምታት ነው ይገደለሽ አንተ ቁጭ ብሎ ሰጠብቀን እና ፈንሽን ቻምቻምሽ ቴንክስ ፎር ፎሎዊንግ ቢቢ ያ ሞዲ አጋስ ጀክናነሽ እኮ ተላብ ተላብ እሺ አይ ቲንክ ዊ ሹድ ጎ ፍሮም ዲስ ፕሌስ ስትር ኦን ታት እንዳይ ፈንሽኝ እሺ ነኝ በእና ቶሎ ግረለው ወይኔ ሷን ሞገቧን አላት እህ L2X ሱራ ይላል ጂጂ ብሮ ሄድ ካምፐር ላይክ ብሮ ዳት
እንዴ ኦብቪየስ ነው እኔ እኮ ማለት ነው ሁለት ቦታ ላይቭ ነኝ እኮ ብራዘር ኧረ ተው ፐርሰናል አታርገው ሊጋሲ መጥቼ ማለት ነው ሊጋሲ ነው መቀማህ ማለት ነው ትውስታቸው ነው የሰውን ትውስታን እንትን አረሳሳቸው እኔ እኮ ካምፕ ማረገው ዲኖ የት እንዳለው ኧረ አንዱ ሊጋሲ የሚባል ልጅ ነው የሊጋሪሲ ሰፈር ልጅ እኔ የት ሁለት ፕላትፎርም ላይ ዩቲዩብ ላይ 140 ሰው ያያይ ነው ቲክቶክ ላይ 170 ምናምን ሰው ያያይ ላይክ ሊትራሊ እኮ ማለት ማስበውን ሁሉ ያቃሉ ምን ለማረጉላ ከዚህ ቀጥሎ ምን ያረጋል ብለው አስረሳሉ እና ሄና ሄና አይ ሄና ምርጧ ይሄነት ነው እናት እናንተስ እናንተስ ሶስተኛ እኔ ይገንም መግደልም ፈልገው ትናንትና ደውዬለት ርጥብን ብላ ምናምን ብየው ወፋለኝ ማለት ነው ስለዚህ እሱን መግደልም ፈልገው ይገን የሱ ነው አሪ እት ሪኦ ጓደኛው ነው አይ ዘዶናት አውርቦይ ነበር እነት ቲንክ እና ትናንትና ማለት ነው እንትን ብላ ምናምን ብየው ወፋለኝ ማለት ነው ይሄ ምንድነው እርጥብ ነው ከዛውን ለፐብጂ ሲባል ማለት ነው አክሴፕት አረጋኝ ሌጋሲ መልሰሽልኝ አንዴ ኦኬ ፕሌየር 1 ማን ነው ራይዝ ኦኬ ራይዝ ነው እንዴ ሰደብሽ አይ ራይዝማ ምንም አይችልም እኮ ሲያርሰብ ገና ትናንትና ወዲያ እኮ ነው ለምደው ስለዚህ እሱን ከሰደብሽው ትክክል ነው እሱ በቃ እኔን ይያልሽ ይመስለኝ አንዴ ላይክ አምናለሁ ካምፐር ነኝ እና እርጋ ብዬ ነው የምጮተው አይጥን ትራሽት ወነ መልመል ይከበደኝ ግን PUBG ላይ እሱ ነው ጋይስ ረጋ ብለህ መጮት አለ አይደለ ለክ እንዳንቺ ኮየፈች እንዴ አረ ኮፍያ በኮፍያ ያያረገኝ ነው አንቺ ኮየፈች እንትነሽ እንዴ አንቺ አረ በመኪና ንይድ ጋይስ ሚኪ ቦስ ማይ ኔም ኢዝ ኢቲ ሎርድ ኤክስ ፒስ ኢንቫይት አረግሻለሁ ቀጣይ ጭዊሽ ኖ ወሪስ ወሪ እንዴ ፒት ባክ ኔትወርክ እያዝገረጠው ነው ይባራል ቀጣይ ጨዋታ ዛሬ ኔትወርኩ ትክክል አይደለም እንዴ በሩ ማን የከፈተው ጀማሏ እንዴት ነሽ ሊማ ረመዳን እኮ ሊያልቅ ነው 7 ቀን ምናምን ይቀርዋ ከ7 ቀንም ያነሰ ነው እንጂ በቃ የዛሬ ሳምንት እስቲ ኑ ብርስቱኝ አይ ኒድ ኤክስቴንድድ ማክ ቤቢ ጀማሏ እንት አራታው አራ መኪና ስንት ብር ነው የሰጠሽኝ አራ 3 ብር አንተ ምን ሊሆን ነው ይሶይ አይ ካን ባይ M4 ኤንድ this this is epic ሁለት ብር አለሽ ሌላ አረ እዲ ታር 7 ይሄዳለች አንተ ና ና ና ና አንይት ፒቲ አነሳናል ከሞተን ነፍስሽ ታዲያ ማን ቀነሰብሽ ጉራ ምን ሸከም ወስቲ ክራክ አርጋለሁ Someone is flying. What a pity. Inkayir bota. Nalash kalash kalash. Naze. Hey ho ya. Krai. Idir bota. Oh.
ጌታ ሆይ ድረስ ይርጂ ጂኒ በመኪና ያመለጥኩ ነው እንዲድ በመኪና አንዴ ያመለጥኩ አንተ አመት ኦፍላይን ያለ ሰው ይገላል ትራይተው ወይኒ ይሄን ይዘሏል ግን ይሄን ነው ወይኒ ጌታ ሆይ ተወቀ ወደ ዞን ይደ ይረፍ ደስክልሽ አንተ ዲኒ ተረፍኩት ወደ እኔ መምጣት ከቻላችሁ አም ሂር ልግን እንትን አለች ማኪናው ችግሩ እንደ ሆስት ቾራልኩኝ እኔ እኮ እንደነ ኮል ኦፍ ዲቲ መስሉኝ ቾሮ ሆስት ማለት ነው የፈጠነ በቃ ተደና ብሪ ወይኒ ካሪማችን አረፍታኝ ካሪም ደሙ ያይኝ ነበር ማለት ይመችሽ ካሪማ አረ ኖ አይ ጂ ግን የሚገርም ሉት ነበረኝ እኮ በስመ አብ ፒት ባክን ኢቶርኳ ዛሬ ማለት ነው እዚህ የኮዬ ፈጬ ነው ያላት ያለው ማለት ነው እኔ ተሸከሚ ማናንተ ስም ማን ጫነኝሽ በመኪና ይዘሽኝ ይሻ የሰር በቃ ወጪኝ አንቺን በለው ቶሎ በላ ይዞኝ እየሄደ ነው እባክህ አስፈንጥጦኝ ቆይ ልውረድና ልሙት ሞቻ ከፋው መሰለኝ ኖ ካገኝና ተሸክሞኝ ጆሲ ካፕ ጌም ፕሌይ እሺ ጌም ሉፕ ላይ ላግ እንዴኒሚ ወይኒ ምን አይነት ቦታ ነው ያወረዱኝ እሺ ረሯ ጠብቂኛ ቻምሽ ቴንክስ ፎር ፎሎዊንግ ቢቢ እኔ እዚህ ጋር አግኝቻለሁ መኪና ነው እዚህ ጋር ኢንፎር አለ ፒስ መጣ እስካሬድ ነው እዚህ ብራይሜስ ምንድን ነው የመጣውልሽ ነው የፈጠነ ነው በቃ ካሪማችን ያ ፒስ እንደውም ደውሰው እሺ ቆይ እስቲ ሉት ካላት ምንም እኮ በቃ አሳዛኝ ሆነ የምጡ ነው መሰለኝ የምጡ ታቸው እናታቸው በሰፊው ነው የምናወራው አይ ቻምቻምሽ ቴንክስ ፎር ፎሎዊንግ ቢቢ አረ ለዱክ ፍሪጁን ይዘጉብናል ወይኔ እንዴት ነው የምናልፈው ሻም በጸሎት እሺ ዛሬ ላይ ብሮ አይ ሪሊ ላይክ ዩ ቴንክ ዩ ላይቭን ኢንተረስቲንግ ለማድረግ እየሞከርኩ ነው ግን አንዳንድ ሰዎች ቦት እያሉኝ እየበቃ ያበሳጩኝ ነው ኦኬና ኖ ቼስኮ that is a fact fact አይደለም ግን እኮ እኔ ቦታ አይደለም እኮ ቻል ሾፑጋ don't now ለምን ነው እንደዚህ እዚህ እንጠብቃቸው ሳይ ኖራል ብለሽ አሁን ስለሚመጡብን ቦት እኮ የሚል ሰው ምን ይላል መሰላችሁ ቦት የሚል ሰው መጽሐፉ ላይ የሚለው ቦት የሚል ሰው ራሱ ቦት ነው አችልም የሚል ሰው ራሱ አይችልም ይላል እኔ አይደለም ያልኩት yes አንድ ሰው ገድያለሁ ግን ይመቸኝ ማለት
ዩ ዋርዞን ዋርዞን ማመጣለው ግድ ነው ግድ ነው አይ ሃቭ ቱ ማን አይ ኒድ አይ ሃቭ ቱ አላር ይሄው መጥቶ ሶፍት ነው ሶፍት ነው ቆይ ለፉቷቸው ቆይ ስኒፐር ያዘውልን እንዴ እኔም ይሄ ቆይ እዚህ ጋር ነው መኪና ናይስ አስተጋላጅ እንዴ ነው ቶቶት ቀይ እስቲ ሞክሪያት እንዴ ነው እስቲ ጃምፕ አረ በስመ አብ እንትን ነው እዚህ ጋር ሞመንተም ያስፈልግሻል ከዛ ይልሽ መኪናው እያንቀሳቀስ ነው ታጋሽ ወይ ወይስ ሞመንተም አረ ሰው ነው ካርክሽ መኪናው ፓርክ ያረጋራ አተ አንድ ጎሞ ብሬክ ብሬክ ይያለ እንዴ አስቀምጧት ማንን ያስቀምጧት እንዴ ሃው እንዴ ነው ወደኩት መኪና መሰለኝ መጣ ሽንኪ ድሮፕ አርጌልሻል እና ላችኋለሁ እንደዚህ ነው ዮናታን ዮኒ ቤስት አንተ ቦት አረ ቦት ነኝ ግን አንድ ቀን ግን ማለት ነው ቻት አዋጣችሁ እና ኤቭሪባዲ እዚህ ጋር ያላችሁ ሰዎች እንዳል አዋጣችሁ በቃ ሚገርም መርከብ ትገዙልኛላችሁ ማለት ነው ሚገርም መርከብ ያው ቦት ይያላችሁኝ ስለሆነ አረ ወጣው እችላልደው እንዴ ናታ ሄዳ እና አንተ በቃ መቼ ሞታታችሁ ምን ይብቻ ነው ይብቻ በዚህ ጋጣ በዚህ ጋ ያው አህ እዚህ እቺ ድመት እንኳን ወጣለች ድመት ይታያችኋል በጣም የሚያሳዝን ነው ኦ ማይ ጋድ እሺ ጨፈራን ጨፈራሽ ቆይ ጨፈራን ጨፈራ እኔ ነኝ አሪፍ አሰባል ማክቲቬሽን እንት ታረጋሰብ ወፈረጋ ብለን ነው የምጮተው እኔ እጄ መሞት አልፈልግም ፑሽ እናርግልል ነበር እነት ኢሞት ማረግ አልችልም እንዴ እዚህ ላይ ምን ማለት እንክባ ማላሻል ቆይ ኢሞት ማረግ አልችልም ኦ ክራውች ስላረኩ መሰለኝ አ በቃ እንት እሺ የት ነው የምንሄደው እኔ ሊያስገድሉኝ ነው እነዚህ አ ናይስ ወይኔ ወጥቶ እየታገልኩ ነበር ቢግ ላቭ አረ በዞን ይሞተ ሰው አለ ቻምሽ ቴንክስ ፎር ፎሎዊንግ ቤቢ point 9 ggg point 9 ካሪም የስራ ሚስጥክ ቻምቻምሽ ቴንክስ ፎር ፎሎዊንግ ቢ አይ አዶኒ ቻምቻምሽ ቴንክስ ፎር ዘ ፎሎ ጂሰስ ማይ ሎርድ ግር ቻምቻምሽ ቴንክስ ፎር ፎሎ አንተ ልጅ ይወል ስምን ቀይር ባክ እኔን እንደዚህ መታደርቀኝ ከሆነ ቴንክስ ፎር ዘ ሄልሜት ቤቢ ቢግ ላቭ ጂጂ ጋይስ ሰላም ወጣት በዚህ ወጣና አሬኮም ለሞታትኩ በጣም ቀላል እኮ ነው ላሳይሽ እንዴት እንደሚወጣ ይልሽ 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 አሬሽ ቴንክስ ፎር ፎሎዊንግ ቤቢ ከዛ ይልሽ ጃምፕ ነው ከዛ ይልሽ አረና አጥን ጥለቢስ ኦሬዳሽ ሶስተኛ አራተኛ ከጀርባችን ሰው watch out ታካላችሁ እንደነ ያለው ለኝ ማለት ዝም ብዬ ቻም ቻም
ጥለቢስ ኦ ማይ ጋድ እንዴት ነው ያስደነገጥከኝ ሶስተኛ አራተኛ አምስተኛ ደባደቡ እና በላክ በላክ ቢግላቭ ማ ያ ዝርያ ይላል ሪቨርስ ዊል ቢ ባክ ያ ያ ዳውንሎድ አረጋለሁ ነገ አይ ስዌር አም ጎን ቱ ዳውንሎድ ኢት ምን ነው ይለኝ ናልከኝ ቀላ አጥፋላቸው እንዳረብሻቸው ደረብሻቸው ላጥፋላቸው ስንት ሰው ቀረ 29 ሰው ይቀራል እኛ እዚህ ያሞሟቀን ነው ፎርትናይት ለፐብጂ እንኳን አንድ ቀን እንጨታለ ናፕ ናፕ ውጣና ተጫውት ያለበት አሁን ሊትራሊ እዚህ ቤት ውስጥ እንደሆንኩኝ ይሄ ፎቶ ማን እንደሆነ ይሄ ፐብጂ እንደሆነ ይሄ ፎቶ ምናን ያቃሉ ለሰዎች የት እንዳለው ማለት ነው የትኛው ባኞ ቤት ቁጭ እንዳልኩ ምናምን እኔ እዚህ ወይ እነሱ እስከሚደባደቡ ድረስ እኔ የሆነ ፈዋ ነገር ምናምን ልስራ ልስራላቸው እዚህ ጋር ልከታት ፍላቸው ወይኔ ጓደኛችን ወደቀ የኔ ታረ ቶቶ ተደባደብ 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 ሂድ እኔ አነሳዋለሁ ራይዝ ራይዝ ሂድ እሺ አንሰ ነፍስ ልጣልልሽ አለሽ ይረሯ ይረሯ ታንክ ዩ ቆይ ምግብ ልስራላቸው አለ ነኝ እንግዲህ እሺ በቃ እዚህ ጋር ልምጣና በሪዛ ከዛ ይልሽ እንደዚህ ታርጊውና መጀመሪያ እጅን ታማሙቃለ ገብቷል ከዛ መቆራረጥ ነው ታያለሽ ስለዚህ ኮስቲያን ከተላላው አዎ ኦብቪየስሊ ቢተርና ተን አንተ እንጀታለ አብራልቻለሁ አብላልቻለሁ አንደኛ ኦ ጣሏት እዚህ ጋር አንድ ወንድማችን ነው የሞቷል ተገደለ ልፈንሽ የመጣችሁ ነው ከላይ ነው የገደለችው አንድ እዚህ ቤት አለ የት ቤት የት ቤት ኦ ማርክ ያረፈው እዚህ እና ፑሽ እናርጓል አንድ ሰው ከማ ነስ ወይኔ ይረርን አስደፈውት ያዘኔ ከፈራው እንዴ ቻምቻምሽ ቴንክስ ፎር ፎር ኖ ኖ ኖ ናቲ ፈንሽ እሺ ፈንሽ ገደልት ገደልት ኦ ማይ ጋድ እሰይ አብላልቻለሁ ግን ወዴት ነው ምሮጥ እዚህ አይ አብላልቻለሁ አረ ድንዶ እኔ እኮ ነው መላጭ ላይክ ያለንበት ቦታ ይታወቃ አሁን ኤቭሪባዲ እኛ ጋር ነው የመጣው ማለት አረ እሷ ግን አወራረዳችንም የተመታ ነው የሆነ ደስ የሚል አወራረድ አይደለም ይወረድ ደስ የሚል አይደለም ይሆናል አይደለ እኔም ጥሩ አልተጫወትኩም እነት ለመናገር ማለት ነው ፒት አትገቢም ከዚህ በኋላ በጣም ያስቸገራት ነው ስለዚህ አይ ቲንክ አም ጎይንግ ቱ ኢንቫይት TX5 ዳንጀር ዳንጀር ያስፈልገናል በቃ ገብቶሻል ዳንጀር ነው ልጁ አለች ራንክድ ሊቪክ እየተጫወተም ኦኬ ኦኬ እሺ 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 ነው ወርስ ካንደዛ ከሆነ ነው ና ና ና ና ና ና ና አንዴ ምድረ ሊቦች
እሺ አንዴ ቲሚቶችን ኢንቫይት ሲያርዘም እንትና ግን ይቀርበት ፊት ሻ አንድ ድል ነስተው አሁን ይቆራረጥበት ከሆነ ኤክስሱት የለኝም ግን እስቲ ወደፊት ሊኖርን ይችላል ሚለውን ነገር እናስባለን ወደፊት not today maybe not today maybe not tomorrow like I think everybody's in invite ish ቆይ ልጻፍላችሁ መጀመሪያ ለዩቲዩብ ላይ ላሉት ያ አቤልዬ በኢሙሌተር ነው የሚጫወተው እኔ አም ፕሌይንግ ዩዚንግ አን ኢሙሌተር ሶስተኛ አራተኛ አምስተኛ ስድስተኛ ሰባተኛ ስምንተኛ ዘጠነኛ ኦላላ Yes, I invited everybody who play with us. እሺ አንድ ልጅ ወተና ማለት ነው አሁን ከተሸነፈ Livik? No, Livik. No, it's a wrangle. ወይ ድሩዬው አንቺ ድሩዬ ቴክስ 5 አልገባም ብላለች እሺ ነው ኢንቫይት ላርጋችሁ ኢንቫይት እይ ተሳስቼ ፍለክስ እናልኩት ቀልዴን ነው እንዳመጣ አሁን I have invited successfully everybody man I successfully invited everybody rich bet but it's crazy አይደለ አው እነትሽን ነው እንትን ምናምን ነው ይሄ ኤክሰሱት ምናምን እንዴ እህት ቲ ስፓርታ የምትባል እህታችን ስልኳ ያለው ምናምን አለ ስልኳ ያለው ምናምን እስቲ ስልኳ እኮ ካላችሁ በቃ ወላፍ የድመት ምላስ ነክታችሁ የምታውቁ ሰዎች አላችሁ እዚህ ጋር የድመት የላሰች ነው እጄንና ምን ያህል እንደሚከረድር ታውቃላችሁ አይደል እና ላይክ የእንትን ማለት ነው ላይክ እንደዚህ አንበሳ ይሄ ነብር ምናምን ያሉት የነ ድመቶች ትላልቆቹ ድመቶች ላይክ አንዴ ከላሱሽ ማለት ነው ስጋሽን ነው የሚያነሱት እንደዚህ ብድግ ነው የሚያረጉት እና በጣም እንደዛ አስባችሁታል የሆነ ስጋ ምናምን ስበሉ ስልኳን የሚያቀ ዲስካውንት ስልኳን አንድ ሰው አልነገረኝም እናንተ ግን ጋይ ኮድ ምናምን አይሰራ ኪንግ ቬክተር እግር ብላሽ ማ ኦኬ ቀየረው ኦ ማይ ጋድ በምፍጥነት ነው የቀየረው በቃ አስጀምራል ዋት 0911253535 ይሄ ፌክ ስልክ ነው ብራዘር ፌክ ስልክ ነው 0911 ሚል ስልክ ኪያስክ እኮ አንተ ሼባ ነህ በቃ ገብቷል ሼባ ነህ በቃ ላይክ ዩር ላይክ ሼክ እያረግሽ ነው የምትይጁ ዶዶ የጠፋ ሰው ምን ሼ ነው አንቺ ግን አዶኒ ቢግ ላቭ ማን በዘርህም የለም በዘርህም እውነትን 0911 ቤትማ በዘርህ ካለው ላ ማለት አረ ኑ ስትራቴጂያችንን ግን ማውራት አለብን ምን ማድረግ እንዳለብን አንተ ደግሞ ሽጉጥን አትይዝም ብለህ ምን ብርቅ ነው እንዲ ግላሸር እኔም አለኝ ምን አይነት ነው ረብታይል ላይ ሰውዬ ኡ
Where is the reptile lips? She? Ah, yes sir, yes sir. This is amazing lips. What, let me see it. Reptile. Oh, thank you. Yes sir. I am the reptile now. Then back as good dealing are you good done. Ice on SS clan, bruv. Yes sir. አሁን እንኳን እኔ እየተለማመድኩ ነው ቀጣይ ስፔክቴት ነው ማረገው ብያለሁ ቀጣይ ስፔክቴት ነው ማረገው አረ ራይስ ያር 7 ወጣ አይምቀኛ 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 ኪንግ ናፍ ባክ ዌልካም ባክ አም ባክ ኔትወርክሽ ተስተካከለ ፒት ማንንም ያወርደው ሲያር 7 ነው በጣም የሄድክ እኮ ኦፍላይን እየወጣሽ ነበር ከቅድም ጀምሮ መሀል ጨዋታ ላይ ምንድን ነው ቀለሉሽ እንዴ እዚህ ያሉት መሀል ጨዋታ ላይ አቁሜ ቲክቶክ እያየሁ ነው አለች ቻት ኧረ አንተ እናንተ ፍቱ መሀል ጨዋታ ላይ አቁሜ አለ ቲክቶክ በቃ ቀላችሁኛል እያላችሁ ነው ስዲ ምናምን ለምን ሰላም አንፈጥርም ያው ይደር እንዴት እንደሆነ ዲካ ላይ ነው አንደኛ ምገል እዛ ጋር ነው ይገባኝ እኮ ብዙ ዳንጀር ግን ማለት ነው ኦ ማይ ጋድ አይ ሂት ዳንጀር ከኔ ቲም ጋር ካልሆነ በጣም ነው የምጠላው እንዴ ግሊች አውት አድርጌ ነው የገባሁት ልክ እንዳንቺ ኮየፈጭ እንዳንቺ ኮየፈጭ ምን አልሽኝ XVX what do you mean what do you mean by that when people mad me I only speak English don't mad me እንዴ እንትኑ ላይ ናችሁ እንዴ guys መልካም ከምናይት ማለከን ከንድራ ለነዚህ ያው ነው ነው ሪላ ሂደብሮ ኦልዲፍ አአ ዳንጀር ግን ምን አይነት ነው በእናት ኦ ማይ ጋድ ኡፍ ይላል ደሞ አረ ዳንጀር ይከነብራል አረ ዳንጀር ቦት ነው ኖክ አይገብር ግን ቢሃ ይራል ኖ ኖክ ያ ጋይስ አንይ እኮ ድርዬው ቼ ይቀርምስ ምን ይኮነ አረ ድርዬውንማ ፈኒ እኮ በጣም ዳሜጅ አርጊዋለሁ ፈነሽ ጓት እናት አን ቲንክ ዩ ማን እናት ዱርዮ ግን በቃ እነተም ዱርዬ ነው ዱርዮ እንደ ስሙ ነው
አቡኒን ጉሪዩ አቡኒ ማን አነዳ ለማን ታይ ፊልም ሪደሽ ይልና በቀም ሀሎት ተው እህ ኪታቲ ሐጆ ጣቲ አንዶ ይቆሰል ዩሲ እንትና አለላችሁ ቲ እንትና ማን ነው BT top up now you can buy from him you see magzat mitfelugu sewoch kallachu thanks for calling askuz deblen ndalla bun la midalla glitch arg yallo guys sew metobnal any menu ya nadi yaro kono no nya metto metto here comes the money ጉርጂው ቻምቻምሽ ቴንክስ ፎር ፎሎዊንግ ቢቢ አቡኒንግ ጉርጂው አቡኒንግ ጉርጂው ዛሬ ኔትወርክ በጣም ይደስላኝ እኔ ጋር ኔ ጋር ኦ ደፋሽ ናይስ ቻምቻምሽ ቴንክስ ፎር ፎሎዊንግ ምንድነው ወይኔ ወይኔ ካላ አለቀ ምን ሽል በመተኮሳ ቆመ ዛሪ ኔትወርክ ይበቃ ጤነኛል አም ሶሪ ጋይስ ፍቺ ፍቺ አንቺ በቃ ሂጂጂ ሂጂጂ አንቺ ቺል ሂጂ በቃ ሂጂጂ ሂጂ የፈጠን የፈጠን ሂጂ ክራይ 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 በቃ ሂጂ ሂጂ በቃ ሂጂ ሂጂ በቃ መኪና ሽነጂ ነው ሂጂ በቃ የፈጠነ ጎበዝ ሂጂ ሂጂ መኪና ሽነጂ ይጥፍ አው ይሄድ ያ ያ ያ ሂጂጂ ጓደኞችሽን ጥሪ ሂጂ በቃ ሂጂ ሂዱ ሂዱ እዛ ጋር እየገባችሁ ያላችሁት ሂዱ ሂድ ፍታተ ፍታ ወነት ኪክ ነው ማረግ ቀጣይ ጨዋታ እየገባ ያለው እሺ ማን ስሙን ያዝልኝ ቻምቻምሽ ቴንክስ ፎር ፎሎዊንግ ቢቢ ስሙን ያዝልኝ አአ በቃ ኪክ አረጋዋለሁ ወነት ቀጣይ አገባም ሄዷል ነሱ እናቱ ጸጥ ብሎ ይዳል ታንክ ዩ እናንተ ፍቱ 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 አንዳንድ እኮ ፍት ውስጥ ባሉ ግን ይመቻት የቀድሞ አፍሪካ አንድ ድል ሰጣናለች ይመቻት ሻውት አውትህም እና አባቱን ይፈንሽው ሌላ መኪና ሌላ መኪና በግራ ሳይድ ምንድነው ስብሰባ አለ እንዴ ምን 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 ቀምቻቸው እንደሮጥኩኝ ምንም አልገባኝ ምንድነው? የረሮን ሲደውን አላት። የት ሄደሽ ነው? ቆጥለ ተሽ ነው። ሄላ። ዋ። የት ነው ዶይረር? ሄላ ነው ያለው። አው ወር። ይሄ ጀርባ በእናንተ። አ እየተከበብን ነው። ታኝቷል ታኝቷል። ዶዶ ኦ ማይ ጋድ ዶዶ ኦ ማይ ጋድ ዶዶ ና ና ና ና ደኒ ለምን ሄድክ ይሄ ከነፕሮ አይታየኝም ብሮ ና ደኒ ኖ ካረከው እንዳገል እንዳፈንሽ ኖ ካረ ኢትዮ ጌመር ቴንክስ ፎር ዘ 2 ዶላርስ ጊፍት ቤቢ ዘ ኢትዮ ቦይ big love big love no kargiwan di dodo gin betam matfo sonish stream snipe shal techalem oh my god mara min ayne snake no ani gar saw ani gar saw min jemirk min jemirk lana telela makina menta ani gar saw አይታየኝም ኢትዮ ጌመ ቸምቸም ሻቡ እዚ ቤት እዚ ቤት እዚ ቤት ሌላ መኪና እየመጣ ነው እና እንውጣ በቃ አንድ ሰው ቢያንስ ተገንጥሎ ይሄድ እሺ
በዚህኛው ሳይድ ነው ጋርም ቆይ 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 ፍሬንድ ናቸው ፍሬንድ ናቸው ቃ አትግደ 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 ናንተ አትግደለ አቺ ኮየፈች ኮየፈች ታፍታ ማን ነህ አንተ ና ታፍታ ስም ማን ነው ታው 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 ካፕ ካፕ ኢየስ ይሁን ይጋ አረ ያንተ ጓደኞች ናቸው ራይደር ትላንትና ያንተ ጓደኞች ናቸው ትላንትና ይገደልሽ አሁን ይመጡት ያንተ ጓደኞች ናቸው ተው ተው አትግደላቸው አትግደላቸው እሱ ጓደኞች ናቸው አትግደላቸው አም ሶሪ ማን ላይክ ከዚህ ቦታ እንሂድ ይግና እሺ እሺ ኑ ወይኔ እናንተ ምን ሆናችሁ ነው ሂዱ በቃ ወይኔ ደፋት ማን ነው ተኮሰብሽ አላየውም እነት ያላችሁ ከዚህ ቦታ እንሂድ ከዚህ ቦታ እንሂድ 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 ከዚህ ቦታ በቃ let's go ኮዬ ፈጪ ከመባላችን በፊት ማለት ነው ጋይስ እንባ ከዚህ ቦታ ይሄ ሪከቨራለን ይሄ ፑሽ አርክ ትለያለሽ ይራል ትለያለሽ ናይስ ዮ አረ በስማ አትግደላቸው አረ በስማ ያረ እኔ የሚመጣ ማርክ ዘ ሎኬሽን የሚመጣ 3 ታይምስ አሁን ስለሻት ነው መልስ ጉራ ሰዓትች እንዴ ኦሽ ብዙ ነው አንተ ና ፑሽ ነው ኦኬ ጠፋ አባቴ ነዋረ ይያሉ ነበር አረ ወጥ ነው በዚህ ነና ወይኔ ገደልካቸው አረ ላግ ሌላ የሞቱ ናቸው ሌላም አለ ፉት ስቴፕ አይቻል ይሄኔ ካምፕ ያረጋው እዚህ ወይኔ ገደላቸዋቸው አይደል ቲሚቶቻ ሰው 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 ويني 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 نركو نفسي مولاو سلكو سوري كراي سوري በጣም አንድ ቦታ ቁጭ አለን አይደል በቃ ፍቱ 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 አረ ፍቱ እናንተ ተው በልመናም ቢሆን አለን ቻት በልመናም ቢሆን አረ በስማም ሲዳውና ና what the fuck ቡራ ምን ሸኖ ፍታ እንጂ አይችልም አይችልም እናቴ ተማሽ ተገለዋለ ነው ጃም ፋይል ልፈልግ ያ ከጀርባ ማን ነው የምታኝ ሞታ ጆክ አረ ፍታ በዚህ ጋር እዛ ጋር ያዝ ምናምን ግን አንድ ቦታ አደረንኛ እኛንን ጥፋተኛው ያውን ጫጣ this is our fault አለ ሀጥይዚ ምን ወጥ ልጅም በሌላ ቋንቋን ያሰራችሁት ልጅም በሌላ ቋንቋን ያወራው ማለት ኦ ማይ ጋድ አረ በዚህ ያዘው በዛ ያዘው ምና ምን ይሻት ነው ግን ምን መጡት እኛ የኛ ጥፋት ነው ግን ያሁን ጥፋት እውነት ላይክ አንድ ቦታ ማለት ነው ለምን ፈርሸን ብንተኛ ይሻለን ነበር ፈርሸን በቃ ለጥብንል ማለት ነው ኦ ማይ ጋድ እንዴ ኢትዮ ጌመር አንቺ ነሽ እኮ ያለሽኝ thanks for the $2 baby አምሳድ ቡራ ጣባኪ ጣባኪ ቡራ ይባልች ወይ ወይ yes yes ለህ ካፕ ከፈጂ ወጣ ያማን ልከፍት ነው ኢንቫይት አረጋቸዋል ምን ሸይ ነው ፍሪ ይላል እዚህ ጋር ፍሪ ምን ነገር አየው ፍሪ ምናም ይመቸኛል ቻት ኦ 80 ላይ ስደርስ ነው ፍሪ የሚሰጠኝ እሺ ኦ አረ አንበሳ አንቺ ሱን አንበሳ ሰጪኝ አንበሳ አለው ቻት ቆይ ዩቲዩብ ይታያችሁ ማን እንጋል ባይ ነው አንበሳ ኢንቫይት አድርገኝሽ ፒስ ፒስ አራርግሻል ኖርስ
እንትን ይጋለብ ቢሆን ማለት ነው ላይክ ባሪፉ ነበር ምን ጋለበው ማለት ነው እሺ ቱዴይ ኖ ዊን ብሎናል ቻት ቆይ ኤረርን ጠርቼ ማለት ነው ጉዱን ማሰማት አለብኝ ዳንጀር አገባም አሁን ኪክ ነው ማረገ ምን አሁን ገብተን ምትጮት መስሎ ነው ዳንጀር አሁን ኮ ኪክ ነው ማረገ ሽን አሁን ደግነቱ ስፔክቴት ነው ማረገ ሰው አም ጉድ እን ላይክ አሁን ስፔክቴት ነው ማረገው ያ ስፔክቴት እንኳን ማረግ ከሆነ ሊቪክ ነው ማጮታችሁ እንደው እናታችሁ ኢሷ አይደለም ግን እንዳለ ግን ምን ሆናችሁ ማንም ፒስ ይረር የፈጠነ ኪክ እሱን ኤንድ እንትና ማነው እሱን ዱርየውና ብሩክ ሶስቱ አይገቡ ና ካፕቴን ኖ والله ራይስ ኤቭሪባዲ ኢዝ ባን ተደርጋቸዋል እንዶም ብቻዬን ነው የምጮተው እንዶም አገቡ ዩር ኖት ኢንቫይትድ አም ጎይንግ አቃጠላችሁ አንድ ቦታውላችሁም ተመጣላችሁ እናንተ ቆሙ ባን ያስኔ ያለ ምን ተመጣላችሁ አይደለም እኛ ኮ ሙቭ ባናረግም እኮ በቃ አለምንጣት ነው ለኛ ትገላለች ምን አይነት በየአይነት ናቸው ያ ፋነዝ ማኖ ስድና ደንጀር በሁለት ሳይድ ገቡኝ ለማን ልምታ ጋኔ ሳይዩ 8 ኤሞ ቁጭ አረጉኝ ሌትስ ጎ አረስቲ አሪፍ ልብስ እስቲ የትኛው ልብስ ነው አሪፍ እሺ ሚቲክ ምን አይሉኛል ይሄ ልብስ አሪፍ ነው ይሄ እንኳን ፐርፕል ልብስ አይመቸኝም እባክህ ነው ቺክ ነው እንዴ ፐርፕል ልብስ አድርገኝ ጮታ ኤኞስ ጋይስ ኤኞ አሪፍ ነው ኢንቫይት አድርገኝ እሺ ይሳዳለማ ይሄ አሪፍ ነው ይሄ ወረባ ዚስ ዋን ግን ግብዳናታ የነተት ሰሞን ሴድ this t-shirt is very good with this you look like student is this a good wearing no wearing but you look student qaya slipper la argilat qay slipper let me wear her flip flops baby slipper argilat ምናምን ላይቭን እያያለ ሰው ወጋውክ አንዱ ኤምፒሲ ሆናል በእናትህ አንዱ ኤምፒሲ እዲ ይሄ ቡት ሰው ምን አሪፍ ቡትስ ነው መሰለኝ አንተ ይሄ በርባንዱ ናው ዩ ሉክ ላይክ ሃከር ናው ጉድ ናው ዩ ሉክ ላይክ ሃከር የክረብት አለባበስ ነው ያ ያ ያ ለስከ ለይበርድ የምትለብሰው ጫማ አለ አይደል ይሄ ግን አሁን የሚገርም ነው በቃ ናው ኤቭሪባዲ ኢዝ ዳይንግ አረ አሁን እናሸንፋለን ናው አም ጎይንግ ቱ ዊን ዘ ጌም ውጡላችሁ እንጠለቢሶች ውጣ እንጠለቢስ ቆይ አም ጎይንግ ቱ ኦፕን ደሩ ቆይ ማይኪ አንዴ እቺ ፍሪክ እኮ አናዳኝ ነው እናታን እንዴት Hello Tat. ሶስተኛ አራተኛ አረዙስቶኝ ና አሁን ካላሸነፍኩኝ ማለት ነው guys አሁን ካላሸነፍኩኝ በቅ ይራንገል ቆይ አንዴ ለደብቅባችሁ እናንተ እንዳታዩ ሌባ ሁላ YouTube ላይ የሚያለው ለደብቅባችሁ አንዴ ቲሚቴ ላስገባ 7ኛ 6ኛ እሺ ዳንጀር እንኳን አይገባም ኤረር ፓብሎ ኢሱቀይ where is cloud canine he's very very good the canine ነው ፒት ኔትወርክ ያስቸግራት ነው በጣም ባኪውጣ ቲክቶክ ያየው ነው ያለ ነበር ግን
رافو رافو مالچ رافوን ጎበዝ ነው ይችላል ቲክቶክ ላይ መጥቶልኝ ነበር ቻት ኦቢቶ ኤልጅ ነው ጎበዝ ነው ያላችሁኝ ጋይስ he's very good okay okay nah come on ምን ተለቢስ ነው ሶስተኛ አራተኛ አምስተኛ ዱርዬ ውጣ እንዴ ገባህ ዱርዬ በምን አይታን ይገባህ ና ኬኔ ና ና ካለይ ከኛ ጋር ና ና ና ና የፈጠነ ካለይ እዚህ ጋር ግባ ቆይ ቆይ አይ ኒድ ሰም ጉድ አስ ቲሜትስ ዳንጀር ከዳን ዳንጀር ነው ደሞ የሚያሽቃብጠው ማለት ነው አታሸንፉ ምናም ይያለና ከሱ ጋር ምጮት አልፈልግም he is very good no ቲት ነው ዲዩን ያያችሁ ይገባችሁ አላችሁ ኦኬ ከገቡ በኋላ የላኩላችሁ ነው ራፉ ጎበዝ ነው ጋይስ ተከላ you don't need a teammates ሱነት ነው ግን ለዛሪ ግን ለዛሪው ግድ ነው danger ዳንጀር ከዳን እናቱን ላይክ አንድ ደና ተጫዋች እናሽ በቃ አንድ ጎበዝ ካበሻ ላስገባ ጎበዝ ምለው ሰው ምጫወት ዲኒያስ ዲኒያሳችን ነው አው ዲኒያስ ይችላል ዲኒያስ ከመጣማ ላይክ ሂ ኢዝ ቢልት ዲፈረንት ማለት ሂ ኢዝ ጉድ ስለዚህ ቆይ አንዲ ለዝጋው ሩሙን አንዲ ዲኒያስ እና አንዲ ለበለው Okay, okay. Where is Genius? He is very good. And I do your name, I should. Okay. Wife of. Irara. But CR7 Fanta Kwan is all as good as you can. Where you bro? Danger Arle. Arif Miss Mama. ይገባል እንቢ እኮ ስለሚል ነው አልገባም ከእናንተ ጋር ስላለ እኮ ላይክ ቀደምም ላይቭ ላይ ትገባለህ ወይ ብየው እግር ትበላለህ አለኝ ስትሪም ስላይት ነው ማድረግ ማለት ነው ኢትቪታ ኢትቪታ እኮ ቆይ አንድ የኛ ቲሜት አንድ ጎሎናል እዚህ ጋር አንድ ጨረታ ይሄድን ነው ጨረታ ይደን ሰብሰብ አድርገልን መጣ ነው በቃ ለማታሸነፈው ነገር መሰብሰብ ምንድነው? ለማታሸነፈው ነገር ይላል። እኔ ዛሬ አንድ ካላሸነፍኩኝ ማለት ነው ቻት። ስደውል ስልክም ቢለኝ። አሁን አሁን ይደውልኩ። አሁን ነው ነው። እስቲ እኮ እና ደሞ ራሰው። አርታው ልጆች አሉ። ትራገማለህ። አዎ ስማ አመታት ማለት እኮ ነው። እንኪ በቃ ያው እዚህ ላይ ሰኪና ታርክ እንዲቋ ምሽቻሉ አሁን ትደረግና ቀበሽ አራፊት ፍንታ ፍንታ አገኝቷትን በረታይ አንዴ ነይ ነይ እንደውም እንትና ልምጣ ወይ ያለ ነው ቻት ዲጄ ደ ጎት ና ጎት እናቱን እንትና እኮ ማለት ነው ይሄ ማን ነው አልሳደብም እኔ ጥሩ ልጅ ነኝ በአንድ ሰፈር ላይ ምኖር ጥሩ ልጅ ነኝ አይደል እንዴ እነት እነት ምን እየጠቀኛለና ሊባሽ ቴንክስ ፎር ፎሎ ነይ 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 ዲጄ ዘ ጉድ ትንጣና ማለት ነው ቻት ዘ ጉድ ቆይ ይረሩ አይታለች ይረሩ ያማን ይረሩ ዴንጀር ይገባል በቃ ፒስ እኔ አንቺ ዴንጀር እንትናም መጣለው ይያለሽ ነው አይገባም በቃ ፒስ እንትና ልትሸነፉ ነው እኮ ካፕቴን ነፋለ ይሄ ማን ነው ዘጉት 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 እኛን ያልወድም ጉት መጣለው ይያለች ነው ቆይ ቆይ ጉትን እናስገባት ኦ ለካ ሞልተናልኛ በቃ ከፍቻለሁ ሩ ነይ ዘጉት አንቺ ወሪ ዘሩ ያማን ስድስተኛ ሶስተኛ አራተኛ አንተ የሰባቱ ቀን ግን ሩም አሪፍ ነው ስንት ብር ነው ግን የሚሸጠው የሰባቱ ቀን ጋይስ ቻት የሰባቱ ቀን ሩም ስንት ነው የሚሸጠው
شي يررو بي تي ار توب اب يا يا يو سي مغزات متفلقو سوا شكالاچو بي تي ار توب اب بلاچو سيرش ارغوت يررو اگباچ دانجرو كذا بي او ماي جاد This is my teammate. Unet clan binoreng enezin clan yes neber masgebacho. Unet invite aragallo qa andi qo teammatochin andi lemla. Danger bekka bakish zari qaptallich. Twatem sinichot sile neber malet. Aw goot kemetach bekka goot no masgebat. Mirt afrik. Where is goot? Ya man, bekka on room ID lasgebetalla. Majemariya le YouTube no kaza le TikTok no guys. Download ist. መጀመሪያ ለዩቲዩብ ከዛ ለእንተና ነው እንዚ ኪንቶስ ለሳ ስድስተኛ ኦ አራተኛ እኔ ራሱ አንተ ሲዝን 3 ገባ ምን አንድ አንድ ኢፒሶድ ነው ማየው ከላይ በኋላ ግን በቃ አይቶ ብዙ ነው ግን ምንድነው ቀጣዩ ለማይታ ያጓጓ ለኔ በተለይ ማለት ከዛ ግን የሆነ ስቶሪ ደሞ ያለበት መጨረሻ ላይ ልክ ሁለት ኤፒሶድ መጨረሻ ሁለት ኤፒሶድና ዋናው እና የማህል ላይ እሺ 11 እና 12 አካባቢ ላይ ሆነ ከዛ በኋላ ሁሉ ከዛ በኋላ እንደ ፈካባያ ቀየራል supernatural ደማ ነጋ አለሽ አይ ልክ ነው ምን ምን ነገር በቃ ይሄን ታፕሽና ለዛሬ ብቻ ሻልሽ ነገር አው ሙሉ አው ካስራ 3 ስትረስ ዛሬም ዛሬ ፒስ ቴንክስ ፎር ዘ ማኒ ማ ዲግ መልሰው ሰደው ብርን እንጠለቢስ ወሰደው አልፈልግም ብርህን ይዘህ ሂድ እዛው ገደሉን ማለት ነው ግባ እስከነ ብርህ ገደል እንጠለቢስ ና ተብሎ ሲላክ እንቢ ብሎ ብር ይሰጠኛል ወሰደው ዘው ንኪታ ይድሮ ምን ይገርም ብርን ውሰድ ዱርየው ቴንክ ዩ ወንድሜ አንቺ እኮ ዱርየው እኮ በቃ እኔ ነሽ እኮ ዳንጀር ውሰደው አልፈልግልህ ውሰደው እንጠለቢስ ታይ ወጋው አልፈልግም ይዘህ ገደል your id id ልጻፍላችሁ ጻፍላችኋል ደሞ ለእናንተ ያሉ አልፈልግ እውነት አልፈልግ thank you ምንም አልልህም teammate ብዬ ባስገባውክ ልናቅ ወይኔ ወገን አምስት 7777 አንድ አራት አራት for following ሁለት ይሄን የኔ id guys ካለ ያለው እኔን አይዲ የምትፈልጉ ሰዎች ካላችሁ come and take it if you want to come and take it na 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 ስክሪንሾት አርጉት አልፈልግም ማሞላ በቃፕስ ስታርት ቢያለው ግን ጎትም አሪፍ ልጅ ይችላል ልጅም ስለሚችል ጎት it's fine ሱፐር አይ ግን እንትኑ ደስ ይላል በጣም በሁለት ሁለት ጓደኛሞች ሆነ ሁለት ወንድማማቾች ስለሆኑ እና ጎበዝ አክተሮች ናቸው ግን ደግሞ ስታየው ደግሞ ጉብዝናቸውን ታያለህ ካስንት ነው ካስልማ እንተና ይሄ ማለት ኢንጂኑ ማለት ታም አሪፍ ማለት እንተና ነው ክራውሊ ኢዝ በቃ የሚገርም ዲመን ነው ማለት ነው if you want to come አተ የኔ ልብስ አርገ ነው ምገበ የኔ ልብስ አርገ ነው ምገበ እኔ ነኝ ዮጎት ያለው ካፕቴን አንተ የኔ ልብስ አርገ ለምን ነው ምገበ የኔ ልብስ አርገ ትገባለህ አንተ ቦት እሄ በስማ ኔትወርኪንግ ግሊች በግሊች ነው ያማ ሰው ካፕቴን
አገኛለሁ ቆይ አገኛለሁ እንገናኛለን ስድይ ቆጥቶ ስድይ አገዘው እኮ አይነን ነው ምልን አረ እኔ ጎ ቆራርጣለሁ እንዴ ይልሽ ሁሉም ቢላ ምናን በተኮስ አይደለም እሺ እንዴ እንዴ አብራራ ያያችሁ ነው ላይቭ ላይ አዲስ ሰዎች ካላችሁ ማለት ነው እንዴት እንደሚያሰቃየኝ ያያችሁ ነው አይደል እየፈደሽ ነው ወይኒ ነው ኢትዮጵያዊነት ማለት እንትን ሱፐር ናቹራል ምን ነው እንላለው ሱፐር ናቹራል ይባላል one of the greatest movie እዴ ጎቷ መረቋ እንዴት ነሽ ጎቷ ቻፒ ወረድ ቻፒ አለ ንረድ እሺ ቻፒ ወረድ አ እንዴ እኔ እኮ እዛ ንረድ ምናምን ስትሉ እኮ ያ እንትን ያላችሁ መስሎኝ ነበር ሰው ጨረር እየለቀቃችሁ ምናምን መስሎኝ ነው ጨረር የምን ጨረር ነው እንዴ ባይንሽ እንደ ሱፐርማን ጨረር ለቀሽ አታቂ ነው ተበደለሻል ማይ ብራ አሁን ደግሞ ወዲዝ ነው እንዳለ ቴንክ ዩ SDI ዘ ሳድ ቦይ ወይኔ እናቴ ሻል አም ሂር እኔ ግን ደሞ አዲም ሩባት እዚ እኔ ጋር ሰው ሰዘሎባቸዋል አግዙት ፓብሎ እዚ ጋር ነኝ ብለሽ No Danny. እሺ ሹግጥ አለልኝ። አው አጥመጥ ለፈነሽ ካውን የፈነሽኩት እውነት ባፈንሽው አልፈንሽውም ምን አውቆ ፈነሸው ኢረረን ማለት ነው እነት አረ ምን አይነት ሰርቨር ነው ምን ሰርቨር ነው ያብላሽ ኔትወርክ የማ የኔ ኔትወርክ እኮ ነው ማለት ዲስኪት ምናን ካላችሁ ጋይስ ወፍ ቦምብ ሊረወር ነው አሀ ፖይንት 9 ና ካምፕ አርጌ ያለው አሁን ተረጋግቼ እየተጠብቃችሁ ወይ ደግ ማራ ተወሉ ስለርኩ ግን ምንድነው ቦምቡ እንት ወደ እናንተ ጋይስ ታማን ነፍሴን ግን ያያችሁት ነው አይደል? ነፍስ ጣሉልኝ ነፍስ ስማም ስሜለም ቴራፋይንግ ነው የሚሆነው ነፍስ ታጣ ማለት ግደረኝ ታሰም
አራላን ሰው ተምኔ ዶርኩ እሺ ከዚህ ጋር አንድ ነፍስ አግኝቼኩ አኔ ጋር ከጀርባይ ይስማኛል ሲስማኛል አው ፉትስቴፕ ሰምቼ ነው ደናንተ የመጣሁት ኦል ግን ዩ ሃቭ ቱ ጊቭ ሚ ዲስ ግን አይ ሰርቫይቭ ማይ አስ ኦፍ ማለት ነው በስመ አብ ኦ ማይ ጋድ ሶስተኛ አራተኛ ቻር እኔም ያለኝ ጋይስ አሁን በሞራል ነው ፒሽ እናረጋውላ ብንሞትም እንሞታለን ለሀገራችን እንገላለን ለወንገናችን ነው ያለን ገደልሽ ያ ዮ ማልከ ሌላ አንሚ እሺ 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 ኦኬ ኦኬ አሁን ዋቻት ኦ ሲዝን 2 ላይ ያለው ኦ ማይ ጋድ not today gonna be twat tabiya yefata ni kala la dimoker yes sir ananta gar sawalle ndi katach nacho ትንሽ አረ ፈነሽኝ አዎ ስንት ናቸው ኦቢት የሚባል የሚያጣልች እንሳና ለው ፒተር አብጅንስ ማርክ ወረ ላበይ ብዙ ዳር ተሽመኝ ሳምፐር ማለት ነው ሳምፐር ገብሪያም የሪያን ታላለ ቦም ውጣ ማን ነው ትቻለሽ እኮ ዲኒያስን ነው ደሞ ይጣልሽ እዘይድና ማለት ነው ጣበሊድ ከዛ 3 ቀን ቆይተሽ ነው የምትመጪው አመ ሰርቫይቨር ማን ምንም ይሁን ቦትን ብትሉኝ ማለት ነው አያገባኝም ቻት ቸምቸምሽ ቴንክስ ፎር ፎሎዊንግ ቢቢ ዩ ካን ኮል ሚ ቦት ኢፍ ዩ ዋንት ግን ምንም ኢንፎር ይላት ኢንፎር አላት እንዴ እዛ ጋር ያስቀምጥ ቻት ፍሪክ ዲኒ ያሳችን ቸምቸምሽ ቴንክስ ፎር ፎሎዊንግ ቢቢ አረ ሰው አለ አውላ ያ ናቢያ ገዛ ሀትሪ እነራ I need a weapon. ታዲያ ቦት መስኝ ይችላል ይለካ ሮሜድ ጸደለው ለኪሬሽ ሮሜድ ጸደለ ያላላለ ወዴ ተባንት ነው ሚሮት እንደምታማ ታዛባ አንጣለም ግባ ማخذ ቶቶ ተመለስ ማخذ ፓሪዝ ኦ ስናይፐር ቤቢ ለሰከንድ ዩዝ ስናይፐር አብዘለው ወርዝ ስናይፐር ማ አይ ቲንክ እሺ 8 ታይምስ ኦን ለሰዳት ባክ ቢሳይ አይ ኦሬዲ ቶከን ምን ታይሞት ስለምቺ እኮ ላንቺ ልትወልሽ ብዬ እኮ ነው ናይ
اي تشوال اندي سو قدر قردف التكيز عندي مرفي راسين على القوم من دي مرفي راسين على القوم ما وريس واي فاي ما يلم ستريم ياروكوين هو لبلاتفورم لي واي فاي تلن يلن دي انت لافيز يوتيوبم تيك توكم لي ستريم ياروكوين واي فاي مين دي واي فاي سفر لج واي فاي داتا شنو ما فافش بي قل اني كفل داتا سي سارا مالك شارة تو تو لجو اتشالو تو انت لج عافين تقوطب يت سواي تاچونو متاكوسوت نو لما هاتي مكينة مكينة متوال كجربي انيد انيد نو نو انيد انجي اهلكا انتنا لين نا ليتس فايت شومت ارى فينا من دفات انا سنايبر بيبي كوي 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 ويني كيلين ويني كيلين تبل اوكي بجربه I'm sorry, my brother. يا توكا بوالا زي كان بالو بال زي كان واتش اوت يابا يابا بويس يابا دريلوس كابتن بس كان داو كالاج بس كان داو كالاج بابلو فنشو ريفايفر قال ريفايفر قال قلت اللي جيت شغال انا بوز انا بوز ذا جوت بوز ذا جوت ثانك يو تاكافي تاكا كبزا سايد متوال بجربا في لافيت مكالي متوال شي جاي كالاي ليلا نو ليلا نو ويلكم تو جام روك جام روك ستلو كون كون ستنيا بيجو نو متنيا يامن ويني ويني واغر قدام يا نولو نغر لوك سلوت سارق منم نغر انكون يلو مال سو ليتس غرابا كارنا لكزي بوتا نطفا غاش ይናይ ሰላም ነው ለስኮ ለስኮ ቻሌንጅ አኛ ኮንትና አለን ስለዚህ ምንም ችግር የለም ሰከንድ ቻንስ አለው ሰከንድ ቻንስ ላለ ምንም አትጨናነቂ ዌልካም ቱ ጃምራ ዩር አይዲ ይሄው ስክሪንሾት አርጉት ጋይስ ስክሪንሾት አርጉት
screenshot everybody in ya ya chala so screenshot your ID what who is flying over there yo ሪም ያክል ስናይፐር በቃ አምስት ቃላ ብቻ ሰጥቶኝ ልሞት አረ ኪሊ ኪሊ የተበለች ብቻ እንዳለው አረ ኪኔንን ገደለው ዘጎት ድሮም እኮ ዘጎት የተባለች እኮ ዝም ብለ አይደለም ዝም ብሎ ከመሬት ላይ መጣ ሰም ምናምን አይደለም ነው ከጀርባ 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 ሌላ መኪና ነው ተላክ እኔ አነሳዋለሁ እኔ አነሳዋለሁ ጭስ ጭስ ታሉልኝ አንዳችሁ ካቨሬጅ ወይኒ ወይኒ ጋይስ watch out duryo ለምን ፈነሽ ቶቶ አልፈንሽው duryo oh my god ተገደልኩ ደስ ብሎኝ አሃል ፓል ታረጀን ፓል ያረገው ነው ተውተ ይለኛል ማለት ነው ይቆም እንደው ምን አውላል አሃ ሶሪ ሪኮም ምን እሺ እንትን አለኝ ካርፔት አለኝ we can go using carpet thank you welcome to jungle ነግሮ እንደምጣ ታቀማ አንተ ለኛ ለመፈነሽ አረ ካርፔቷን ከፈቻትና ነኝ አልኩሌታ ካርፔት አለኝ አይደል ያው ያው ከታች አለልሽ ሪኮላላቸው ማን ነው እነስዲ ናጉት እሺ አይዲ ይሄውላችሁ ጋይስ አይዲን ይያላችሁ አላችሁ ግን ስክሪንሾት አርጉት ማል ሁለት ሁለት አይ ቲንክ 44 ነው አይዲ መስሪ ትክክለ አይመስለኝ ምን አይዲ የት ነው ማይደው ጎንዝም ቢቆይ ይርከ በስተክል ይጻፍኩት አይመስለኝ ምን እንጃ ዞኑን ንግባ ብዬ ነው እኔ ማውደ አጎኔ ሌቪቲ ፍሌቪቲ አቁሙ ሌቪቲ አቁሙ ሌቪቲ አውሱ ወደው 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 ካሚ ቢስ ቢስ አንድ ቦታ አቁሙ እኔ ማለ የመጣ ነው ዳንት እኔ ያለ ጥዩአሎ ጥዩአሎ አንደኛው ዮ ጥዩአሎ ቀጣይ ቤት ሳለ አይ ቲንክ ዊ ሹድ ጎ ከዚህ ቦታ አሁን ሌትስ ሙቭ ማለት ነው ያለን የስናይፐር ቀላልሎ ሳለ የኢደብ የእንትን እግብ ደም ምን ችግር አለው ጓደኛ አይደለው ለኔ አሁን ብትሰጠኝ ብፈጥሪኝ ምና እዚህ አካባቢ ሂር የሆነ ሰው ሲክስ ታይምስ የሚፈልግ ካለ ልስተው መኪና ውስጥ አድርጌላቸዋለሁ የምትፈልጉት ሰዎች ከሆነ ቸምቸምሽ ቴንክስ ፎር ፎሎዊንግ ቢቢ
They call me crazy. I don't think my ID was the killer stuff. Hey, you know you were talking to Koala ko baka. Shutter rooster. ወይ ግሮዛ ግሮዛ ማይቼ ተቻለ ይደም እንዴ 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 ዋች አውት ቆይ ጠብቁኝ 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 አና ካፒ They call me Andy B2 heart top G thanks for the follow betam odachu allo hullachun cham chamish thanks for following baby ara enri kolum botan yadande ames qala ne yale selezi I have to kill 5 people with this awqo no yeterran no I swear yeterran no awqo no altaminyo ግዳት ግዳት እዛች ጋር ያለች ነው ካርጊ ያለ ለስፖለስኮ ላልታረሰ ጋር ያለ ግሮዛሪ ሰሞ አዎ እኔ ይዣለሁ ባዚ ጋር ባዚ እኔ እኮ እኔም ይወኔ እኔም ይወኔ ኡ ለቢስ ኦ ማይ ጋድ ካምፐር ካምፐር እንኳን አይባልም እኛ ነን እየተሽከረከረ ነው የነበረው ስቲል ግን ኦ ማይ ጋድ ካምፐር ነው እንጂ ፍላይን ካርፔት አለኝ ቸም ቸምሽ ቴንክስ ፎር ፎሊንግ ቢቢ አረ ትለያለሽ ይረሯ They call me crazy kali chabs chabs yo Miko Miko thanks for the follow barakat ulaso kali ga mi push kali ga zaga ara push mareg mindinno anta taw inji taw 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 push atarg recolachen baka taw ulaso nacho taw acho taw acho taw ዘመድ ነበር ይሄ አው ግን በዚህ ሰዓት አሁን ኮድ ዝምድናህንም አታቆም አም ሶሪ ለምንም ለብለድ ነው እንት ዞንን እጮት ዞንን ታዞን በዞን በዞን ነው ያን መኪና ነው ያዘው ሁለት ሁለት ሰው ወይ መኪና ያኛው መኪና እኔ ጋር ፍላይን ካርፔት አለ ይፈልግ ሰው ዮኒ ዮኒ ዮኒዮ የወይኒዮ ይላል አረኒት ማድ ኤክስ ዘ ማድ ኤክስ አረ ቻርጅ አርጌ መጫወት አልቻልኩ ዳንጨ ከዚህ ነገር እነኛ ይወረረ ያጣ ዮናስ ወንዲዝ ይያለ አሲስቲ አሲስቲ ድሮፕ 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 ስናይፐር አሞ ካለ ግን በልተውታል እናታቸው ቻስ ያጫን ዶ ፖሊ ወለት ነው ሲይዘው እዚህ ጋር ወጣለ ኳላ ቲም ሰው አለ ማለት ነው ያለ ያለ አንድ ብሏል አንድ ያለ አራ ብላለም አብላን አንድ ሰው ሌላ ይቀራል ሌላ አንድ ሰው ይቀራል ዞር ያሰጣቸዋል
ዞን አሰጣቻለሁ ዘጋ ቆይ አወጣጡ ነው ማለት ሲሶኒ ቀረን ተበሳዋሳ አው እንትኑ ጋር ጋይስ ድሮፑ ጋር በጣም ትውር አይመጡ ናቸው እንዴ ነው አፈነደርኩኝ ጮጬ ማለት ነው ውጪ እጄ ማለት ነው ሩቅ ናቸው ነይ አረ እናቴ እጄ እንዲህ ምናም ልበል እንዴ ቂጤን እኮ አወጣሁት አረ ወጋውክ አረ ነው ደኒ ወገን ሽግርፋች ይዚጋሉ ይለሩ ወርቄ ቢሻለውኩ የት ጋ ግባ ግባ ነ ነው በቃ ተው ጭሳርለ ጭሳለ ተው ተን አረ ባካቹ ምናም ይያልኩኝ አዳነኛው በስንት መከራ ግን አንተ አረ ነው ወርስ ፓብሎ ካበረጅ እኔ ላንሳው ፓብሎን እሺ ኦኬ አሞ ይለን ማኔ ፕሮግራም አለ ኤም 4 ወገኝ ወጤ እንት ለብሽ ሆነ ልጅ ነፍስ ልስተሽ አለሽ ፒት ታንክ ዩ ለኛ ሞት ዋላ የኖኪያ ያረግኝ ልጅ ሰባተኛ ኦኖ ኖ ስድስተኛ ኢንፎ ጋር ሞት ያስራ ሰሃያ ያን ኳስ ኮሶት እንደ ፈርካና አራ ወፍ ዋን ፎር ዘ ዊን ማን ፎር ዘ ዊን አንጂ ካፒ ካፒ ነው ሆነ አው ደክ እናታቸውን ሰፕረሰር አርጓል አንቺን ካፒ አይደለም ካፒ አለ ችግር የለም በዚህ በዚህ መስኮት መተኮስ ይችላል አው አንተ ምንድነው ግን ከኔ ያዝጥ ነገር አሬ ነብሴን ቅድም የለቀምኩትን ቻት ጨራሽ አው ቁም ይችላል ስማ ነገ 6 ተኩል 6 አ ችግር የለም አስተውሽኛ ደሞ በእና ወይስማ ኒኪታ ፒስ እዛ ጋር ማይደለብ ነው ኮሚኪ ሚኪ እዛ ጋር ማይደለብ ያይቻለሁ በዚህ ጋር ነው ዞን ያ አረ እንዳለ ጨቀና አረ አረ ደስ እንዳለ እዛ ጋር እየተጠቀሙ ነው እሺ ይሄ ራስን ከፈት አለ እንዴ ምልስተሽ አሁንኩ ዴንጀር ነው ካረኩት ይሃለኝንካ ያነሳው ነው ኢትዮጵያ ይገለው ይሄ አይደለም ጎት ስማ በዚህ ያለ አንድ ኦኬ ይቆላ እንዳይመጣ ይሄኝ ነው ያ ና ዳንጀርን ጥዩአለው ጂጂ ያነሱት ነበር ድጋሚ እንሂድ አንድ ለቀይ ጠውት እዚህ ጋር ያው ቻ እነሱ ነው ይቀሩ አዎ ዳታስበይኝ ባክ አዎ ካን እሺ ችግር የለም በቃ ምን አረስ ይወደቁ ሁለታቸው ማለት አረሶ አማን ነኝ so close oh my god so close ገና እንደ ፍየሏና ይራሯ ያያ
ማይኩ ላጥፋላችሁ ይራሯና ፍየሉ አያሉ ማለት ነው ይሄን ይቀድሙ ልጅ ነው ይያሉ ትረጋጋ ሰጆት አረን ይጮታል ስሳት ነው አምስት ሰዓት አ አንድ ሁለት ሩም አለ ጋድ ወይኒ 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 ዞኑ ደግሞ እናንተ ነው ወይስ እነሱ ነው ዞኑ እናታቸው አውርደው ወይኒ ዘጉትን ሊያት ኢረር ኮን ትችላለች ቆይ ዘጉትን እንያ ኢረሯ ዱርዬ ኖክ ፊኒሽ አራመደው 2v3 ነው ጋይስ 2v3 ምን እንደው ወጡ አው ጭሶሩራ ጭሶሩራ ላ አራብ ላለው ይው ስድ ይጠበቀኝ የኛው ስመጣው አብላላ አንተ ኖ አረ ዱርየው ዛሬ እነ ዱርየውን አልቻላቸውም ጋይስ እነ ዱርየውን አልቻላቸውም በስማ ሃያ ኪሎ ማይ ጋድ እኔ ሳሽቃብጥ እንደዚህ ነው እንደምሰሙኝ ቻት ልጅ እኮ ይሰማኛል ነው ወይኔ ወይኔ እና ጋይስ አያ ኪል 8 ኪል 10 ኪል 7 ኪል እኔ 7 ኪል ነው ያስኩት አት ሊስት 7 ሰው ትንሽ 7 ሰው ዳሪ በቃ አልቻልንም እንዴ ይረሯ ሊር ነው ምናምን አለችኝ ስልኳ ቻርጅ አለቀ ይረሯ ሊር ነው አለች ግን ብትኖር አይሽ ነበር እውነት ታንክስ ታንክስ ጋይስ battery low let's go okay አሁን አሪፍ ቲም ቤት ላሳያቸው ሌላ ደሞ በቃ ምርጥ ይሆነ ማነ ደሞ አንተ ፎሬክስ ወልፍ ምና እዚ እዛች የፎሬክስ ሰፈር ልጅ ፎሬክስ ምንድነው አ ፎሬክስ ትሬኒንግ let's go እና ይስዊጫውታሉ እህ ኢሷችን ትገባላችሁ ልላካችሁ ቴንክስ ፎር ፎሎዊንግ ቢቢ ትገባላችሁ ልላክላችሁ አሀ እጪ ዲሪ እህ ወይ ምንድነው መንገባ እንትን ምንድነው ትገባላችሁ አይ ልላክላችሁ ወይ ነው ኢነሰንስ ሩም ሊንክ አፍተ ነው አኮ እንገባለን አ ላክልና እህ ለካ ፎቶ ላክልኝ ብሎ የነበረ ኢትዮጵያ አንተ ረሳውት ፒስ በቃ ፒስ ሰባተኛ ኦኖኖ ስድስተኛ እኔ ማንቸስተር ደጋፊ ነኝ ለምድር ይሄን ዘፈን እየደጋገምኩ መዘፍ ነው that is not thanks for following baby that is not myself man ቆይ አንዴ እናንተ ሊቦች አንዴ ራቅ ነገር ላርጋችሁ አንድማ ሳናሸነፍ አንወጣም ቻት ግን ይረረድች SDI line ቻም ቻም ሻቦ ኢን ኢራንገል ነገባ እንቺ ነው ሻን ጥሩ ጥሩ የሚባሉ ቲምሜቶች ያስፈልጉናል ቆይ አንዴ ይረሮ ወጣለች አዝ ኦልዌስ ሂዝ ጎን ያ ኢንቫይት አርግሻለሁ ችግር የለም ሜሲ አ ኡ ፍለክስ ላስገባው እንዴ ቻት በኤረር ፈንታ ግን እሱ ይቃጠላል ቶሎ ባክቶ ጨጓራው ነው የሚላጠው ማለት ነው አለኮ ባለፈው እንዴ ነው እንትና ማነሽ
ኢትዮ ጌመር ትገበያለሽ አለች እኮ በቃ መሽለት ወገቧን ተብላ ዌር ኢዝ እንትና ዌር ኢዝ ቴክስ 5 ጎት ዌር ኢዝ ጎቷ ቸምቸምሽ ቴንክስ ፎር ፎሎዊንግ ቢቢ ጎቷ ወጣች እንዴ ጎቷ ወጣሽ ዛሬ እኛ ቀን አይደለም ምንም ማድረግ አልቻል ኢንቫይት እሺ ቸምቸምሽ ቴንክስ ፎር ፎሎዊንግ ቢቢ Pablo, where is good? Clark K9. Quite teammate last couple of number worth all the mallet. Sabatanya, no. Sedestanya. Like Clark K9 Kalila, and he has seen teammate Lila Lifter. Do you aim me ching? So while you get the last chagrin. ቸምቸምሽ ቴንክስ ፎር ፎሎዊንግ ቢቢ ኢሱና ኤጋኑን በቃ አኒዌይ ኤክስፔክትድ ላርግ አንድ ጭው ቸምቸምሽ አንድ ጭው እኔ ኤክስፔክትድ ላርግ አንድ ጭው አንድ ጭው አንድ ጭው እሺ ጋይስ ይራሯ ስመጣ ፉል ቲሙንን እንድለባለባለ እንትላላችሁ እሺ በቃ ኮድ ላስገባ እንስታፍላ ቸምቸምሽ ቴንክስ ፎር ፎሎዊንግ ቢቢ ሰባተኛ ኦ ኖ ኖ ማይዲ 78 ቸምቸምሽ ቴንክስ ፎር ቴንክ ዩ ቴንክ ዩ ቴንክ ዩ ብሮስኪ 6 ያው ንጉ ኮዱን ያው አንድስ ያሳዩኝ እኔን ቦት እያላችሁኝ የነበራችሁ ቸምቸምሽ ቴንክስ ፎር ፎሎዊንግ ቢቢ እኔን ቦት እያላችሁኝ የነበራችሁ ሰዎች ያሳዩኝ እስቲ አቦ ኪዳ እንዲ 140 ላይክ አለኝ ዩቲዩብ ላይ ቬሪ ግን ቬሪ ጉድ ቬሪ ናይስ ቬሪ ጉድ ቬሪ ናይስ አለካ ኢንቫይት አርጌ ብሎኛል ቸክ ሰው ኢንቫይት አርጌ ለካ ብሎኛል ብሎኛል እቺ ግን ቺክ ናት ወይስ ዝም ብሎ ጎረምሳ ነው የሰፈር ጎረምሳ ነው ዝም ብሎ ራሱን እንደዚህ ጥፍሯን ተቀብታ በአይፎን 14 ወይ 15 ኦር 13 ፕሮ ማክስ ቺክ ናት ወድራት ጋይስ እንቅልፍ የመጣው ምተኛው እንቅልፍ ማለት ነው ቻት ኦ ማይ ጋድ ኦ ማይ ጎድነስ ነው የሚያስበለው አይፎን ለስሊፕ ዋቺንግ ዲስ ኦ ማይ ጋድ ጋይስ አንተ ተኛ እንጂ ነገ ትምህርት ያላችሁ ሰዎች ተኙ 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 ጎ ቱ ስሊፕ ራይት ነው ጎ ቱ ስሊፕ ራይት ነው ጎ ቱ ስሊፕ እስቲ ዝግት የሆነ ቲም ካለ ገባለሁ ሰባተኛ ኦ ስድስተኛ ቲም 16 ፋን ፋንን ላስወጣ ፋን ባክ ቼንጅ ስፓት እየተባለሽ ነው የሶ ስፓት ይዘሻል የሶ ስፓት ይዘሻል ልቀቂ እየተባለሽ ሩም አይዲ ቆይ ፋን ብላክ ቲም 16 ላይ ያለው ልጅ ሰባተኛ ኦ ኖ ኖ ስድስተኛ ሶ ጋይስ ያው አይዲ
ID So, na na, nobody. Isualich, let's go. Okay, jammer wax. Jammer. Okay, let's go. أربعة سبعين NPC آيا هيك كلام تنش يبل طال يعني NPC تبى تنش يبل طال أربعين ما إنه gift يسات تيش gift إنه سر باكر إذا gift يسات إني أنا إنت على بيس أنا إنت على إللي لو سايم متشين يوم ماله قادني يوم ميكا دا ولا تانية كان تكرار يجود ولا تانية ما ሁለተኛ nobody ማን ነው እኔ ቲሜቴን ነው ማውነት ቲሜቴን ነው ኡ ለካ ኢሱ ገብታለች እስቲ ኢሱ አንድ ሰው ሳገል እንዳትወጣ አንድ ሰው ሳገል እንዳትወጣ ኢሱ አምስት ሰው ካንተ ተጠብቃ Where are the bedroom danger? Let's go chat. Zanab, you're the gaffer. You're the gaffer. Naga live stream. Nope. Isu sent a kill girl, guys. Isu sent a kill girl. Any? أرات كيلي قلال بيه مدبال كاني غار مياسي الزوال سمن كيلش أسرام مسكيل واو زيرو على دمو كتاتي فتتان مالتا يغنن اكاونت غن يا يتونو عرل كوالاو انتنان غودزيلا نيزوت بجت تنم يوردو زتنا زتين كيل واو كال بيست والتا چالتشم اني أرات كيل قطر الله تعالو What happened to my brother? Regan. Okay, teamacho badam bebestekkal ala orredacho mesalen guys. Asi itio gamer net? Echi ok marak plus yonech bich. يا ريلبس انبسا نو ميكتلو غن يايو نو غبد انبسا مالت نو ايكو ياسبلا حالو اندمي يولي بقى اندمي اكل انبسا مالت نو يولي تايالي انبس يقولون بس أصون كونوا يأكلوا قماش واو ديتيلو جن it's very nice it's very nice detail
እንዴ ሰለማን ሳትፋፈሽ ያለች ነበር ሲምባ ዩኤፍሲ ሲምባ ሲምባ ሻንቁላይ ሲምባ ኦለሌ ሲምባ ሻንቁላይ ሚሎ ዘፈን ታቆታላችሁ እለ እለ አዲስ አበባ ሚሎ ዘፈን ለዚህ ሰው የሚዘፈንለት ፓብሎ ህዝቡ ፈጀው ስንት ኪሎ አለው ፓብሎ ስድስ ስኪል ኦ ማይ ጋድ ቲ ለኔ ግዚ ሲሆን ማለት ነው ፍጥነታቸው ነው ለመግደል ተመስገንዋ ሲሰና 11 ኦኬ ለካዚ ላይ ሆኝ ማየት አልችልም ግን በጣም ጩዳ ሰው ነው የቀራቸው አዎ ፒሲ ኡቭ እያለች ነው እንዴ እንትን ነው ሁለት ቦታ ላይ ስትሪም እያረግኩ ስለሆነ ኡቭማ ሳይሆን ተነስታ ብበርም ደስ ውስጧል ተነስታ ፏፈሽ ብትል በስማ አረብ ስም ቴንክስ ፎር ደ ፎሎ ቢግ ላቭ ይሄ ልጅ አሁን ሁለቱንም ቢያብላላቸው ስ ቸምቸምሽ ቴንክስ ፎር ፎር አህ ያ ሃቭ ትራይድ ዩር ቤስት ማይ ብራዘር አረ ፒተር ልኡላ ኒንጃ ስንት ኪል አላት ኒንጃ ወርዳለች ጣት ኮረደች እንኳን ቆይ በኋላ እናያታለን ኦ ታች ኒንጃ ሬይዝ ኒንጃው ገቦን አልወጣም እኔ እኮ እዚህ ጌም ውስጥ አለምት ይመስለኝ ነበር እኔ በቃ ፐብጂ ላይ ጎበዝ ለመሆን አላማ የሆነ ትቻት እስኪን ግዛ ካፕ አዎ ግላሸር እስኪን አለኝ ለእኔ ብለው የሰሩልኝ ፐብጂዎች ለእኔ ብለው ግላሸር እስኪን ነጭ ነው ልክ ኖክ ስትሆን ኪል ሜሴጅ አለው እግር ብላ ይላል ከላይ ወይኒ ወይኒ ሲዳውን አላት ለምን ያልጨፈሩት ኦኬ ኦ ማይ ጋድ አንዱ ነው ካረጋት ዋተ ዋተ ፒቷ ፒቷ ፓብሎ ፓብሎ ኤስኮባር ፈስተ what
انت بيتي مي غرم جواتا يتشوتش نو مالن كاني بلاي بايونو nobody اني تولو يلقنا مالتنو عندي جوي تهجوتشي نو مغاو 5000 لايك يا رايت لمن اسوطاني نير لمن اسوطوك داونلود سلا لارك نو مابو مابو داونلود على لارك ليفيك nobody make me lose my breath ማንንስቲ እስከ 9 ኪል በላይ ማን አለው ኢሱ 2 ኪል ገሏል ቻት ጂጂ ቱ ኢሱ ማ አጋን አጋን አራት ኪል አላት አሚራችን 3 ኪል አለው ቴክስ ሲ ቦይ ናይስ ናይስ ኤል ቻፖ ሚባል ልጅ ደሞ አራት ኪል አለው እምዬ ዱርየው 7 ኪል አለው what is happening man everybody is killing each other in together man oh my god ዱርዮ is cooking man ዲ ግን ፒት ነው አሁን በደንብ እየገደለ ያለው ጉባት where is kena is kena እየሰንገላለች kena is 6 ኪል oh አላየሁትም ነበር ኡሚኪ 7 ኪል አላት ኤል ጀስቲን ነው ኦኬ ሙሉ ጀሞን ጣራጭ ራስ መታቷ 2 ኪል አላት very good ዱርዮ make me lose my make me hana takes 5 devil satan isu ግደሉ ግደሉ ዘመዲሽ ነው ጎባት ቀጣይ በታተናቸዋል ያ ያ አንድ ንጮታለ ግን ንጮተው ጭው ምንድነው የስከሳ ጭው ያላር ሽብለን ንጮተው ጋይስ ለማንም እንዳታወራ እኔ ማላወራ ምናም ተባብለን ማለት ዲበተበቱኝ ኮቻት ከስተማይዝ ከስተማይዝ ላርገ እቺ ስዊች ጋር ቻም ቻምሽ ቴንክስ ፎር ፎሎዊንግ ቢቢ ኤገኑ አዛ ጋር አብሉ አብላላችሁ ከታች መኪናው ጋር እሺ ኤገን እልሽ አላየሽም አላየሽም ኤገኑ አረ ኤገኑ አይ ፊል ለፍትሽ አረ ጅቡን አልገደሉ እንበሳ አይቅትሽም ኤገን አይ ቢሊቭ ኢን ዩ I believe in you my brother. No finish our round with that. Sedestenya. Oh no no. Aratenya. Oh no no. Are Bentley. Sophie ilal be Bentley wa yebka fa fesh yalech. ፓብጂ ግን ግሪብ ለውነት ኤገኑ አበቃ ለመጂ ኤገኑ እኔ ያለማመዳት አለው በቃ ሴሽን ሰጣት አለው እንዴት ካምፕ ማረግ እንዳለባት እ ከመተኮሷ በፊት እማዬ ብለህ መጮ አለበት ዝም ብለህ ማ ከተኮስኩማ በቃ ኮ ዩር ዲድ አረ ፓብሎ 10 ኪል ወይኒ ሰባተኝ የነገር አንዳንድ ግሊች ሲያደርግ እንዴት እንደሚያናድማል ሶሎማ መጫወት አልችልም አንዴ ምን ሆነ ነው ሶሎ እንትኑን አጥፍቼ ላይክ ሩም ሳይሆን ሶሎ እጫወታለሁ ኤርሚ
بوغاتي لامبورغيني من ياركنا رايزو ابتشان كرتش اوكي لا كاري كولا لاچو ايفريثينغ طالو او ماي جاد يتنكولينيا نو او ماي جاد زي كاريات شغطان دك دك ارغو وطا نافنشيني منام SDY you are smart man you are smart boy smart cookie neshanji you are smart cookie pablo ish pubg demo crash aragal kit yamato tsabay ni hin cham chamish thanks for following baby thank you follow la rakay sawgi ato ermi አቶ ኤርሚ እሚዬ ኤርሚ ይባላል ታብሎ እስኮባር ራሽፈርድ እግርብላ ሉላ ሉላ ስረከንሰኝ ሉላ አሃ እንደዚህ ይባል ምሽ ባለቂ ትክ ወጋው ቻምቻምሽ ቴንክስ ፎር ፎሎዊንግ ቢቢ John Here comes the money Edits Thank you Thanks for the roses baby Big love Chamchamish thanks for following baby Aliens ሪቨርዝ እስቲ ነገ ይምጣ እስቲ ሪቨርዝ መጫወት አምሮኛል እስቲ አልችልበትም ጌም በቃ ከብዱኛል ዋርዞ ድሮ ሻል ነበር አሁን ለቀይት ፋፍት ፋካ አንኖይንግ ግን እስቲ ይምጣና አፊ እንጫወታለን ያ ቴንክ ዩ ማ ኤገኗ ምን ላይ ደረሰቻት ኤገኗ እዲ ሁለት ሰው ገላለች እዚህ ጋር ሲምባ ጎበዝ ነው ተጠንቀቂ ኤገን ሲምባ ጎበዝ ነው ኤገኗ እራስ ቀመጣት ኦ ማይ ጋድ ኦ ማይ ጋድ ሁለቱንም ነው ያስቀመጣችሁ ሲምባ ዛ ነው ትቻለሽ ኤገን እንዴ የኑክ ፊኒሽ ሰው አራተኛ ሶስተኛ እስቲ ፒት ምን ላይ ደረሰች ውጣ ወረዷን ንያት እኔ ሶስቱ ይገላል አላልኳችሁም ይሄን አንተልጅ what did I say to you ወይኔ ዋሻው ዋሻውን ደቅ ደቅ ሲደው እኔ ሎም አለፈልሽ ክራይ ዱርየው 10 ኪል ደርሷል ፒት 12 ኪል ፒት 12 ኪል ኤስዲ ምናምን 9 ኪል ኦ ማይ ጋድ ዱ አን ኢሞት ኤስዲ አይ do an emote yes sir script up no man yes sir who am I back walla qatay gin male no chat qatay gin it's mine chamchamish thanks for following baby it's mine yes sostenya aratenya ቻምቻምሽ ቴንክስ ፎር ፎሎዊንግ ቢቢ ኬናይን አለ እንዴ
Still, let me check him out. Where is the canine boy? Canine boy? Yes, sir. He have 6 kills only. My brother is speaking another tongue. Only 6. Guys, should I try to buy this clothes or I already lost it? This worker lives. Event alafa ways lgzab. Chat. Char. Chat. Lgzab ways ndit no mint yallesh. Raizwa. Rasha, rasha. Alafa. Irarwa. Silken charger bak, silken annakaka. And the Peter is the king of this game yetabalech no di 12 kill te duriyo gun 10 zari altechalachum lemdino malagegne yenen dude lemdino malagegno bye ይሄኛው የእንትና የኬናይን ያገኘው ያረጋው ልብስ አለ አይደል ጋይስ አመለጠይ በቃ ወይስ የሆነ በቃ የሆነ መንገር ምናው ላገኘው ይችላል ቻምቻምሽ ቴንክስ ፎር ፎሎዊንግ ቢቢ ዱርዬው ሰው ያሮራጣ ነው ኦኬ ዘመዱ ነው ኤቭሪዋን ኢዝ ሂር አ ጌመር yes sir yes sir all ethiopian gamers are here most of them are asleep or playing another game but yes ብዙ እንግሊዘኛ በዛ መሰለኝ ነው don't arabibi gs bibi go kill amzi betsual ያ ያ ያ አንድ እንጮታለ አንድ እኔም አለውበት ግን የመጨረሻው እና እኔ ተጨ ሳልጮት ተተኛ ቀልዳል እንዴ ወ ስድስተኛ ኦ ኖ ኖ ሰባተኛ ስድስተኛ አይ ማንቸስተር ደጋፊ ማንቸስተር ደጋፊ ግን ምን ታይቷቸው ነው ዱርዬ የጥል ሰው ናት ቻምቻምሽ ቴንክስ ፎር ፎሎዊንግ ቢቢ ተቃጠል ቻምቻምሽ ቴንክስ ፎር ፎሎዊንግ ስማ ላቃጠላል ቻምቻምሽ ቴንክስ ፎር ፎሎዊንግ ቢቢ አቤላ ራሱ አራት ኪል አላት ዋት አቤል የሚባል ስም አይመቸኝም ማለት አቤል ምናም ፍለክሳችንማ ማሸነፍ ከበዳታ ሩም እኮ በጣም ከባድ ነው ከመላቹ በላይ ማለት ነው ሩም መጫወት ለምን ኤቭሪባዲ ኢዝ አ ሪል ፕሌየር ከራንክዱ ላይ ይበልጣል ብዬ ነው ማስበው ሩም መጫወት በተለይ የኛሩ ላይክ በቃሉ የሚባሉስ ኢቭን ሶማሌዎች ይገባሉ ኮኛ ጋር ማለት ነው። ና ኢቭን ኢማጂን ዳት ለላችሁ where is peter peter and pablo they're camping oh my god clock canine bye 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 back to the lobby አሮደቀ በስማ በስማ ቻምቻምሽ ቴንክስ ፎር ፎሎዊንግ ቢቢ
زاري ده يمتشابو يمتشابو ايوبا thanks for the follow زاتش بز اوكي throw a bomb inside the house SDR thank you for the follow guys መቻቹ throw a bomb just me መታለች እንዴ just me አላየዋት ምንም ኖ እንደኛ አሩ ሚከብድ ጨዋታ የለም እነት ፓፓብጂ ሁላ እንትኑላ ማለት ነው ይሄ አሁን እየተካሄደ ያለው ጀርመኒ ሻምፒዮንሺፕ እንደኛው ላይ ከብድ ማለት ነው ቻት ትሩ ስቶሪ እዚህ ላይ ለዓለምንም እኔ ለማቃጠል ብቻ ማለት ነው ጋይስ አረ ሸቀጠጡት አባረሯቸው ይመቻቹ ጋይስ ኦ ማይ ጋድ ወደ ሌላ ዳይሬክሽን እኔ ይሄ ልጅ ከባድ ልጅ ነው ሄዱ በኋላ ማለት በቃ አልፈዋል እኮ በቃ እነሱ እኮ ማለት ነው ዱባይ ገብቷል አንቺ እዚ ገና ከኢሚግሬሽን አላለፈም ሽጉጡ ማለት እስቲ cloud k9 ወይኔ አባቴ ድረሽ ወይኔ እና አቤላ አሉ እና k9 oh my god ሰው በቃ ተሰብስቧል እና cloud ያሸንፉት ይችላል እና cloud አሉ ወይኔ lord x ናት የቀረችው ግን ታሸንፍ ያለሽ ወይስ እንዴት ስናይፐርሽን ተጠቃሚ እንጂ ለመቼ ነው ድዱም በለውና አት ሂድ ድዱም በለው ነው ድገምለት አንቺ ለኔ ምንድነው ለኔ አንበሳ ሰጪኝም እንዴ አራ ሰው አይደለም ሱሱ አይደለም አያቀተሽም እኔ ባንቺ ባንተ ሙሉ እምነት አለኝ ሙሉ እምነት ያው ቦምባ ሳቀፈዋት እንጂ ፓብሎ አቺ በቃ ታብላላች ማህል ለኛ በቃ እሱ ጋር ናይስ ላይቡን ይያይሽ ከሆነ ለጥቀምሽ አትንከሳከስ እንሽ ስካር ነከይና ያት ስፓይደርማን ነኝ ያለሽ ነው አይዞን ሎርዳች ማን በዛ ሳይድ ይቀርው ዋት እነ ክራይ እነ ዳጊ እነ ሲምባ ምናም ኡ ናይስ ቲም ናቸው ይቀርሩት ግን በዛ ሳይድ ቬሪ ናይስ ኦ ዚሊ ፈየቱ ነው ፍየታ የታ አረ ከንፉ ላይ አረ በስማም ግን ይችላሉ እግዚአብሔር ደሞ ኮንፈርታብል ናቸው በስማም ነረ ከላይ ከፈተች nice cloud the cloud boy very interesting you know we going to zagen ilebelbawachalo lemin yeni live yayyu slehone nok ndehonu yakallu ya mahal la yihonachu nanta chamchamish thanks for following baby
ستستنيا اوه نو نو سباتنيا يا كريان ابلي ابلي بتام كري بتام يتقبيتشن مان مياشن يفسلاچوال جايز the cloud clan or the ibx clan او دون ارغو سو ساتسفاينغ سو ساتسفاينغ او ماي جاد او ماي جاد what what are are k9 ይላሉ ብሮክሊ ላይ እና ያለ አረ እንዳትገደል አብላል አብላል ቦምባ ጫውት ታበቃ من يارك نو كلاود انت لابس يا وش طلعت تجي ليش انتي رتت وات بكاي وات خلال يخلال አረ በእናታችሁ በእናታችሁ ጂጂ በሉልኝ ቻት ሁላችሁም ጂጂ ጂጂ በሉልኝ እንዴ ሂ ኢዝ ቱ ጉድ ማን ክራይ ግን ምን ሆኖ ነው ጥገን ይዘ ያለቀስከ ነው ወይስ ከ10 እስከ 10 እየቆጠርክ ነው ምን ያርክ ነበር እስቲ አስረዳን እዚህ ጋር ማለት ነው ምን ያርክ ነበር ወይኔ ወይኔ ትሬዥር ምንድን ነው ምን ምን አለ ግን እዚህ ውስጥ የሚበላ ነገር ነው ولالا تيني غزات الله تيني غزات الله نت اي لاف كاتس 14 يو سي مندن هي تقمو جايز شات مندنو تقمي مندنو تقمو چكن يالي دمو مالد منم انا من كان ماشي سو يرروا متالچ شي يرروا متالچ يرروا متشال اي ثينك بيتا ميك مي لوز ماي برا ميك مي هارد واو كيناي K9 አንቺ ለጁን እኮ አስቀየምሽው በስማ እንዲ አልሽነ ዋታ ማልቀሷን መቀጠል ነበረባት እንዲ በቃ ኮርነር ላይ አሁን እኮ ይይ እየየ ያለች ነው ይመቻችሁ እነት በጣም በቃ በጣም ቆይስ ማጨምጭ አሪ በስ ሞክሯል እኮ አይከፍም አይ በቃ እነት በቃ ላይክ ሰርፕራይዝ አታክ ነው ያረጋሻቸው በቃ እሱኮ መለመን ነበረበት ገብተሻል ግን ሄድሻት በቃ ድፍ በቃ ነው ሻለክ ሳላየውትም ለዛ ነው ይገደልኩት እንጂ ያሳዘነኝና ተውና በጣም አረ ታንተ እረ እሱ ወጥ በቃ ኑ ሻንድ አንድ የመጪ ፈጪ ቀጪ ልንጮት ነው ኑ ኑ ጋይስ ማጣፍሽ አረ ካፕ ቴንክስ ፎር ዘ ካፕ ቤቢ ኑ ኑ ላኪልን በቃ ካፕ አልከም ሌባውላ እሺ ኢረሯ መታለች ሌትስ ጎ ዌር ኢዝ ፒት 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 ና ኢረሯ ፒት ጋርና ወይኒ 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 ወይ እሺ ፒት ይረሮ ናሁ ናይ ሰንተና ወጣል መሰለኝ ዘጎት ጎት ወተሻላ ጎት ወተሻ ፍየሎ ሌት ሚ ፕሌ ነይ አሚራ ነይ አካውንትሽን ንገሪኝ እንዴ እንደዚህ ጊፍት ሰጠሽኝማ አቅፍ አቅፍሻል
مانو لايفون مياو لايفون اطفى يس اهم بقى ذيس از ماي تيم ميت بقى بيس ني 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 بقى روم لكفته من عينت ماسك لارك لچي كواميون بقى بقى ميامر يهيل ميت نيم موتر بايك اميرا قاي اي دي اللي صافلشنا تلكي لي نيالش او فريند كالونن معناته ميك مي لوز ماين عندي انانتاليبوچ عندي كالوزيا سوكو انكم بسلام مغبات سو يشلم اكو ايرانجل سو جايزوچ يا سامنت روم سنت بر نو ميشط سنت يوسي سنت يوسي نو ميشط ماشي قاي اي دي اللي تصافلش ايه نو اني اي دي لاكيلني انا اقبلش حالو ويس ازي لا اد ما راك يشلالو اندي سو كويستي اي ثينك يا كاي ازي لا لكبلش 300 يو سي 300 يو سي Thank you for the donuts baby. Yes sir. And 7 ቀን ያልገባ ሰው ይሄ ልጅ አሁን 7 ቀን ሙሉ PUBG እንዴት አይገባ? ቆይ አድል አርግሽ። ቆይ አንድ አንድ ሰው አድል አረግ ነው። ኦኬ አድ ማረጋ አንችልም እዚህ ላይ? በቃ አስገቢ ግቢ። ፒቷ መጣም እንዴ ምን እሺ? سوس متو سلسا يو سي هايا روم كاردش دزا اشي اسكي دال اندي يا مان باك فاون روم اي دي دستاچو قدمي على يوتيوب نو كذا على تيك توك اسكباچو قال Hey Cham Chamish, thanks for following baby. Kala yallo yeni ID no? Katach yallo room ID no? Thanks for the follow, Anchi. Mirtwa. Helen. Oh, ishi. Nobody make me lose my breath. Hey Cham Chamish, thanks yes, for calling baby. This is it. Yani ID kala yallo no guys, kala yallo yani ID no YouTube o okay, TikTok la. Eshi awun ode YouTube la akilla TikTok la. Awnu, yefettane qattane eshi chat, yefettane qattane. Cham Chamish, thanks for calling baby. Marhawi. Marhawi. ግን مرحبا ሚሊዮን ስም እየሰጡሽ ከመርሃبا ነው مرحبا ሊሲ ከዛ ሃዊ የምትባል ልጅ አለችና አስቸጋ ከዛ مرحبا ሲ ገባሽ ከዛ ሃዊ አለ ከሆነ ብዬ ነው make me lose my plan አረ ደከመኝ ቻት እስቲ ታብታብ አርጉ እስቲ ለትንሽ ሰከንዶች ሞራል እንዲኖር እኮ ከዛ مرحبا ሊል ሲል ልክ ሊሰይም ሲል አንተ مرحبا ብሉ ከዛ ያ በዛ ከሆነ እኮ ብዬ ነው ሐሳብ ቸምቸምሽ ቴንክስ ፎር ፎር ዱርየው አትመቸኝም አንተም እንትና ዘመድ አይደለም አንተም ጊፍትን ውሰደው
اري افطنوت بقى 84 سو لجمر نو لجمر نو تشات لجمر جمر تشمش ثانكس فور فولينج جمر يال ايثيو دراغون نينجا ببجي رايدن يول داونلود كوال اركو او ماي جاد داونلود ذا جيم برو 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 سمبرسا انا سيدكمي معناته نو جايز ونه زنبي نملفلفو زنب لبلستي لتنيش صدقاوت moment of silence ከታቻለሁ ከታቻለሁ ነው አይዲው ጋይስ ሰማን የላይኛው የኔ አይዲ ነው ከታቻለሁ የሩም አይዲ አላፈጠርኩም እኮ ይው ገና አሁን ይው አሁን ስቲቺን ከሰራው በኋላ ሂጃ ፈጥራለሁ ሞቅ ያለ አሙቂ መብላት በቃ ልጀምር አም ሶሪ ጋይስ ቸምቸምሽ ሰዓትም ሄዷል በቃ ማፍጠሪያ ሰዓትም እየደረሰ ነው በቃ ሐኪም ሐኪሚ ቀበላ ውሰደው ጊፍትን እየገደላችሁኝ ደሞ እናንተ ጊፍት ብሰጠኝ አልሰጠኝ እንጂ ውሰደው ቴክ ኢት ባክ አንተን ካንተ ከዱርየው ካንተ ከዱርየው ከዳንጀር አልቀበል በቃ ኖ ኖ ቴክ ኖ ኖ ጊፍ ኖ ጊፍ ቴክ እቺን ቆይ ልክተፋት እዚህ ጋር ይልቺን እጣቷ ልክተፋት yes sir thank you SDI you're the goat take no gift no gift my brother mapu chamchamish thanks for following baby make me chamchamish thanks for following baby thank you dragon ninja eat like duriyo ijila gommo la fandal te duriyo duriye look your car look takuzi bas oh pablo look your car no this is pablo so now it's our beginning አልፈልግም ይሄው አልፈልግም ናሆማ ግን ለብሮ ማይክ ማታበሪ እኔና አንቺ አንድ ቀን ቆጭ ብለን እናወራው ነገር ነው ይሄን አንድ ቀን በሰፊው ማለት ነው እናወራው ነገር ነው በጠረጴዛ ዙሪያ ማለት ኦኬ ሌትስ ጎ ኖሮ ድዝን ኖርዱ አይደለም እንዶ ታቃል ማይክ እንዴት ነው ማታበሩት በጣም ነው የሚያናደው ጨጓራ ነው የሚልጠው ሰባተኛ ኦ ኖ ሸስቶል ዘሩሚር እይ ማለ ርትታ Yeah man, sit down with you. Finish. Ante, you don't have to worry about it. Hey. Ante, you don't have to worry about it. Finish the box. Touch me, Zichka. Fattani. شو قلت كاير كوبي ينتري ناس قبوت شكري تشامبيونز
ريو كوي قاون سقلش مي كرتاشا مكبلش جيني بلاني على مالتنا فنشو SDI, he is a very good boy. I love SDI. Cover me. But we don't like him. Yes. He's bushed. Yo. Rise, rush. I'm not. لا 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 قتل أيوة توب باتشوال شيء guys. Thank you. اسكم متلات نور ادو تاچ ويني ويلكم باك ارنت نو قال مركبو قال انا ما فيترنا ما يورد بيتكو وغبوان علاتكو قالو يمبچا قالو يمبچا سنت ناتشو ترفق على بان النجاجر بقى مني مسلال منام بلو جوبتري مال لابيتر جوبراي دلكا ناي سب ويني ماجي شارجي ياتو غار يتو غار نو يور ا كامبر مان ام سيف بات ذير بوشينج نفس ارجي مجمر نو فينيش ارا من فينيش متارغو لام منين اترو بدنا استنى قدوم من دي بزاز هاي دلوم من هنا تنطلبي شنو بناتك تقاتلكو جوار يالك بماكينا يمطولاچو نو جايس مطو تشمتشمش ثانكس فور فولينج بيبي تشمتشمش ثانكس فور فولينج بيبي بوست ماكينا باندي يمطال ساو قال درو قرا يلا تشمتشمش ثانكس فور فولينج بيبي هيني باي ارا من ايبكس منو سمي سياستلا قلت لفت متى تجاوت انت هتورج منو تطات اسلك سوستنيا اراتنيا امنيستنيا
ما تشلم اككام عراتنا دل وقتو لزي من نادد ده پانچ موكرال لا بچاوكو عدلم يمتا بجربا من عمتو نوكي ارقل كزا اتشلم يلال من وقت كفلك فيس تو فيس بالو قول بيت نگنا يبالو نهومو عندي قرسچاچو نهوم زالوتن وات اي دبليو ام قال يزالينا سنت اناغرا يال ميمچي شابو يور ذا اوريجينال انينجا اراكم انا كواد اشي غروزاش بيانس ويس وردش شورالش አረ መኪና የለም በአገሩ ምንም ቦታ ነው ያረድኩት እንዴም ይሉ አር ብለን አረ ፖራ እዩ ፑሽ አይርጉ ሆሎ ሶስላንድ ይፈራሉ እኔ ኩሽ ኮሪ እዚህ ነገር ይለ ኪልክ ነው ታው በር እንዝጋ ሪሎድ እናርጋ تغير كفن شو اوه سين واندفو تلعب جيج I'm recalling a teammate تقوم برالو وطعفا thanks finish finish بلا yeah yeah I'm good help thank you Ara come on man come on why oh my god what is this hello hello oh shit no go oh my god go I finished go no do it Enjoy the free ride. Hey, no, mushallah. There is no enjoyment over there. Oh my god, you suck. Ara tashakkamoñi yedu no qoy chorz. Ah, ashin record argi now. Zeidin record argi. Indi tashakkamoñi aledu. Henna, anchi mirtwa qemmoa. Henna malat ko bak henna. Okay. Thanks for following. ويني يرر اندفوا ثانكس فور فولينج بيبي ويني بيت وتول سلام سلام سيدي تابع هيدو بلاچو نو كيل هيدو جو نو كيل اتس مي لاندينج نو شوت واي اي تولد يو نوت تو شوت نو شوتينج هي جايز جو اوي هي يا كمان جايز او ماي جاد يور جايز ار انوينج Ninja tow baka go hiji baka hiji chawa tawalqwal lemin entene bro I told you ara besman belemene ko baka lemena gabo ana peter door vibe man power ninja tow graf hey Why ninja? Why ninja? Why? Capitan. You ninja. Oh, you suck ninja. Oh my god. You really suck. Yeah, you have a recoil. That's why. Yeah. Hit me. Yeah. Ninja, asna. Enta levi sulla. No. Tawta. Baka nu tabak. Okay, allachu nand. ናሆማ አለሽ ግን ፖይንትለስ ነው ከዚህ ጋር ኦ ማይ ጋድ ዚያር አንኖይንግ ኢዝ ሄል ማለት በርኒን ሄል ዩ በርኒን ሄል ኦ ማይ ጋድ ጓሪ ተቃጠለ ኦ ማይ ጋድ ውሃል ተጣስ
نورمال نورمال مش مستغل قوم ريفايف ريفايف لا عم بوت تدرب شو دور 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 نينجا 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 بوت نينجا ساكس او ماي جاد Yeah, yeah, you can take your money. Yeah, yeah, you guys suck, both of you, really suck. I'm done with our life. I'm done. But thank you, Booty. Yeah, Ira Rachin. Thank you, thank you. Pete, thank you. Ciao, guys. You all suck. But I like ACDI and Durio. I hate you both. You're all my enemies today. Oh my God. Oh my God. Oh my God. Bye bye. Thanks for the gift. Most of you and ACDI and Durio. I hate you guys. Go to hell. Today. Today, not yesterday, today. Bye bye. Thank you. Mwah. Oh my God, oh my God, oh my God.